ሰላም ያገር ልጆች እንዴት ከርማችሁ? ሰላም ናችሁ ወይ? ያው ሪካርዱ ነኝ እንደተለመደው ዛሬ መጥቻለሁ። እንኳን አደረሳችሁ። ያው ዛሬ ማርያም ናት። ለኦርቶዶክስ እምነት ተከታዮች ለመስቀል አልገባውም ነበር። እንኳን አደረሳችሁ ለመስቀል ቢዘገይም እንኳን አደረሳችሁ ማለት ፈልጋለሁ። ሰላም ናችሁ ወይ? እንዴት ናችሁ? እንዴት ከርማችኋል? እኔ እግዚአብሔር ይመስገን በጣም በጣም ደህና ነኝ። በዓል እንዴት ነው እናንተ ጋር? ዛሬ ያው ያበስ ባለውላ ደስ ይላል በጣም። ኢትዮጵያ ያሉ ሰዎች ኢትዮጵያ ስንሆን ምናምን በጣም አሪፍ ነበር፣ ግን እዚህም ቢሆን ያው እንደዛው እናደርጋለን። እንኳን ሰላም ናችሁ፣ እንዴት ናችሁ? እንኳን አደረሳችሁ ሁላችሁም። አቤት አቤት፣ እግዚአብሔር ይመስገን እኔ በጣም በጣም ሰላም ነኝ። እንዴት ናችሁ እናንተ? ሰላም ናችሁ ወይ? ያው እንደተለመደው ስለምሰጡኝ ሰብስክራይብ ስለምታረጉልኝ ማንኛቸውም አስተያየቶች ምስጋናዬ ከልቤ ነው። በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ። ከዛ ውጪ ምንም ማለት አልችልም። በጣም በጣም አመሰግናለሁ። አዲስ የመጣችሁ ሰዎች መርጣችሁኝ ስለመጣችሁ በጣም ነው የማመሰግናችሁ። በቃ በጣም ቴንክ ዩ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ሰብስክራይብ ስላደረጋችሁ። ለምን ሰብስክራይብ በጣም እየበዛልኝ ነው። አመሰግናለሁ። በጣም እግዚአብሔር ይስጥልኝ። አቤት እንኳን ሁላችሁም እንኳን አደረሳችሁ፣ እንኳን አደረሳችሁ ሁላችሁም። ስደት ላይ ያላችሁ ዛሬ ደስ ያላችሁ፣ የከፋችሁ፣ ያዘናችሁ፣ ኤኒዌይስ ሁላችንም እንኳን አደረሰን። እግዚአብሔር አምላክ ላዘናችሁ ያጽናናችሁ፣ ደስ ላላችሁ ደግሞ እግዚአብሔር አምላክ ደስታችሁን ሁልጊዜ የሚጨምርላችሁ። እንደዛ ማለት ፈልጋለሁ። እስላም ክርስቲያን ሁላችሁም የሁላችሁም እምነት ተከታዮቼ እኔ ተከታዮቼ በጣም የማመሰግናችሁ በጣም ቴንክ ዩ አመሰግናለሁ። እንዳልኩት ያው ባለፈው ሳምንት አንዲት እህታችን ሙታለች ቤሩት ላይ። አዝኛለሁ በጣም ስላልተመቸኝ ነው መግባት፣ ሀዘኔ መግለጽ ስላልተመቸኝ ነው እና በጣም አዝኛለሁ በእሷ ሞት። ያሳዝናል። ሁላችሁም በስደት ላይ ያላችሁ ስፔሻሊ ሚድልስት ላይ የምትኖሩ ሰዎች እራሳችሁን ጠብቁ፣ መጠበቅ አለባችሁ እራሳችሁን። የተለያዩ አንዳንድ ኮመንቶች አንብቤ ያለሁ በጣም የሚያሳዝኑ ኮመንቶች በእሷ ልጅ ሞት ላይ እና ያሳዝናል። የሰጣችሁት ኮመንት ጥሩ አይደለም፣ በጣም ጥሩ አይደለም። ለምን ስደት ላይ ሆነን መፍረድ አንችልም? ተደፍራ እርግዛ ሊሆን ይችላል፣ አሰሪዎቿ ደፍረዋት ሊሆን ይችላል። እኔ እንደገመትኩት እንደዛ ነው። እንደዛ ሬሳን ገለዋት በሻንጣ ውስጥ አድርገው እንደዛ ያሳዝናል። ብቻ በፕላስተር አስራዋት ምናምን መገኘት በጣም ከባድ ነው እና እነሱ ራሳቸው ደፍረዋት ነው የገደሏት እኔ እንደማስበው ማለት ነው። እና እኛ የሚቆረቆርልን የለንም ስደት ላይ ስንኖር። እኛ አውሮፓ ላይ እንኳን የምንኖረው እንኳን ያው ለየት ያለ ህጉ ጥሩ ነው ምናምን ተብሎ ነው እንጂ ሁሉም ጋር አንድ ነው። ሴፍ አይደለንም ሁላችንም ማለት ነው። ያው ስደት ነው እና ሁላችሁም እራሳችሁን ጠብቁ በያላችሁበት ሀገር ላይ ስፔሻሊ ራሳችሁን ጠብቁ። በቃ እንደዚህ ሬፕም ከተደረጋችሁ ምናምን ህጋዊ ቦታ ላይ ለመሄድ መጣር አለባችሁ። ሞክሩ፣ ቢቻል ራሳችሁን ለመጠበቅ ሞክሩ። ራሳችንን ጠብቀን አንችልም፣ እግዚአብሔር ይጠብቀን። ምለው ምንድን ነው ሁላችሁም እግዚአብሔር ይጠብቃችሁ። ከኛ እኛ ከምንጠብቀው ይልቅ እግዚአብሔር የሚጠብቀን ይበልጣል እና እግዚአብሔር ይጠብቃችሁ፣ ራሳችሁን ጠብቁ። ግን ደግሞ እንደዚህ አይነት ነገር ስታዩ ደግሞ እባካችሁ አትፍረዱ። አይፈረድም፣ አንፍረድ በቃ። ሰው የሰው ልጅ ሆኖ ማንንም ጀርጅ ማድረግ አይችልም፣ እንትን ማለት አይችልም፣ መፍረድ አንችልም። እኛ ፈራጅ አይደለንም። ለምን ፈራጅ እግዚአብሔር ነው፣ እውነታውን የሚያውቀው እግዚአብሔር ነው። ልጅቷ ሞታለች፣ ወረዲ እውነትን ይዛ ሞታለች። ግን አትፍረዱ። እኔ የምለው እሱን ነው። ብንችል እንረዳዳ፣ መረዳዳት ካለብን እንረዳዳ። ውጭ ያለንም እኛ እዚህ አውሮፓ ላይ ያለንም እዛ ሚድል ኢስት ላይ ያላችሁም ብንችል መረዳዳት አለቀ። እነዛን ነገር ሲከሰት ግን እኛ ዜጋችን ነን፣ ዜጋ ለዜጋ ነን፣ እህት እህት ነን፣ ወንድም ወንድም ነን እና አንፈራረድ፣ ለፍርድ አንቸኩል። ባንቸኩል ጥሩ ነው። ያየኋቸው ኮመንቶች አስለቅሰውኛል። በጣም የሚያሳዝን በጣም ደስ የሚል ኮመንትም አለ፣ ግን የሚያሳዝነው ላይ አተኮርኩ። ለምንድን ያተኮርኩት? አንዳንዴ ሁል ጊዜ አዎ ልክ ነን ብለን መተላለፍ የለብንም። ለምን ትክክለኛ ነገር ላይ መሆን አለበት። ለምን እቺ ልጅ ሙታለች፣ አናውቅም ማን እንደገደላት፣ እግዚአብሔር ነው የሚያውቀው። እንዳልኳችሁ ተደፍራ ሙታ ሊሆን ይችላል፣ ግን መጥፎ አስተያየት አትስጡ። ነገ ጠዋት በማን ላይ ምን እንደሚደርስ ስለማናውቅ፣ ስለዚህ እግዚአብሔር ነፍሷን በገነት ያምረው፣ ለቤተሰቦቿ መጽናናትን ይስጥ። ለቤተሰቦቿ በቃ እግዚአብሔር አምላክ መጽናናትን ይስጣቸው። ከዚህ የበለጠ ሞት የለም።
ሁለቱ ነው መሞት ማለት በጣም ከባድ ነውና እነዛ ማለት ፈልጋለሁ። ኢንዌይስ ሁላችሁ ምራታችሁን ጠብቁ። እንዴት ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በጣም ሰላም ነኝ። በጣም ደህና ነኝ። እናንተ እንዴት ናችሁ? ያው ዛሬ መጥቻለሁ። እንኳን አደረሳችሁላችሁ ነው። ባለፈውም እንደዚህ የመስቀል ዕለት ልገባ ነበረ፣ ግን በኮፒራይት ባለፈው እዚህ ሙዚቃ ከፍቼ እስክስታ ስመታ እኔ በጣም ሀፒ ሁኜ አበሻ ቀሚስ የሚሰሩትን ስሳደር፣ ከዛ በኋላ የትግርኛ ሙዚቃ የከፈትኩት ኮፒራይት ብሎ ከሰሰኝ ትግርኛ ሙዚቃውን በማስገባቴ። እንደዚህ ደግሞ ባንደራረግ፣ እኔ አሁን ያ ሙዚቃ ያስገባሁት እስክስታ ለመምታት ነው እንጂ ወይ ኮፒራይት ለመስራት አይደለም። እና ከሰሰኝ እና ዩቱቤ አደጋ ላይ ደርሶብኝ ነበር። ዩቱቤ ላይ ማለት ነው። አይለኛ ምት ነበር የተደረገብኝ ማለት ነው። የደረሰብኝ ምት እንደ ኒክሮ ይበሉት በቃ። እና ግን ባንደራረግ እነዚህ ዘፋኞች ምናምን ለባካቸው አትክሰሱ። እኔ ምንም አላደረኩም፣ ዝም ብዬ ከፍቼ አሁንም መዝሙር መጋበዝ እፈልግ ነበር። ለኦርቶዶክስ እምነት ተከታዮች በቃ መዝሙር ከፍቼ በዓሉን የሚያስመሰክል ማድረግ እፈልግ ነበር። በእርግጥ ነው ሙስሊም ጓደኞች አሉኝ፣ ተከታዮች አሉኝ። ግን አንድ መዝሙር ብጋብዛቸው እነሱም ደስ ይላቸዋል ማለት ነው። እና አይከፋቸውም፣ አይቀየሙኝም። እና ግን ያህል ልጅ ካየው በኋላ ትንሽ ቅር አለኝ እና ከሰሰኝ በዩቱቤ ላይ እና የትግርኛ የሚዘፍ ወዛ ሜ የምዘፍ ነው ልጅ እባክህ የከሰስከኝን ክስ አስነሳልኝ ከዩቱብ ላይ ማለት ነው። እና እሱ ማለት ፈልጌ ነው። ለዛ ነው ያልከፈትኩት መዝሙር ምናምን ዛሬ ማለት ነው። እና እሺ እነግራችኋለሁ። ለዛ ነው ያልከፈትኩት እንትን መዝሙር ምናምን እንደዚህ ያደረግኩት ማለት ነው። እና ለዛ ነው ኤኒዌይስ፣ ዛሬ ስለምን ብንወያይ ደስ ይላችኋል? እስኪ እንትን በሉልኝ። አዎ አትክሰሱ፣ እባካችሁ። ሙዚቃ ዝም ብለን ብከፍት ለመደነስ ነው እንጂ ወይም እኔ የእናንተ ሙዚቃ እዚህ ጋር ገብቶ ምንም የሚያደርግልኝ ነገር የለም። ምንም የሚጠቅመኝ ግን ለእናንተ ጥሩ ነው። የሀገሬ ሙዚቃ እስክስታ እየመጣው ለምን ተከታይ ሀበሻ ብቻ ስላልሆነ ማለት ነው። የውጭ ሀገር ዜጎችም ሙዚቃችሁን ያውላችኋል፣ እስክስታችንን የሚያዩታል። ዝም ብዬ እኔ ራሴን ለማመቻቸት ማለት ነው። እና እንደዛ ማለት ትፈልጋለሁ። እና ባትከሱኝ ጥሩ ነው ለእናንተ። ዩቱብ ላይ የምትሰሩ ልጆች ደግሞ አዲስ የገባችሁ ምናምን ካላችሁ ቪዲዮ በምትሰሩበት ሰዓት ላይ እባካችሁ ሙዚቃ እንዳከፍቱ፣ ያዘጉባችኋል። ዩቱባችሁን ወዲያው ነው የሚያዘጉባችሁ። እኔ አሁን ተከራክሬ ነው አንድ ቻንስ ነው የቀረኝ ማለት ነው። እና እንደዛ አድርጋችሁ አድርጉ። አዲስ ያላችሁ እባካችሁ ሙዚቃ እንዳከፍቱ በዚያው አማካኝነት እኔ ምልክት ልስጣችሁ ማለት ነው። እና እባካችሁ አትክሰሱ። እዛሜ የከሰስከኝን ክስ አንሳልኝ። የምታውቁት ሰዎች ካላችሁ እባካችሁ ተማጸኑልኝ፣ እሱን ሰውዬ ማለት ነው። ወደፊቱ አልከፍትም፣ ሁለተኛ አይለመደኝም ካሁን በኋላ። ኤኒዌይስ የምጠይቁኝ ጥያቄ ካለ እናንተ ጥያቄ ልመልስላችሁ። በዚሁ አጋጣሚ ደግሞ ምን ማለት ፈልጊያለሁኝ፣ ለአመት በዓል ሲመጣ ካለችኝ እንዳካፍል ምትል ፕሮግራም ነበረችኝ እና በዚሁ በቃ ማስተላለፍ ስላለብኝ መልእክቱንም በዚሁ ላስተላልፍ ማለት ነው። እና የቅዱስ ዮሐንስ አስቤ ነበረው በፌስቡክ ላይ ነግሬያችሁ ነበር እና ሻወራችኋለሁ። ፌስቡክ ላይ ምን አልኳችሁ? አንድ ደርዘን እስክሪብቶ፣ አንድ ደርዘን ደብተር፣ አንድ ደርዘን እርሳስና ላጲስ ንስጥ ምናምን ብዬ የሆነ ፕሮግራም አቅጄ ነበረ። ግን እኔ ኤርሊ አይደለም የሆንኩት፣ ነገሩ ሊያልቅ አካባቢ ነው ያስቤ ነበረው እና ከዛ በኋላ ምን ተባልኩኝ? ለጅጅጋ ለተጎዱ ስጪ ተብዬ ለጅጅጋ ለተጎዱ ተላከልኝ መልእክት፣ የወጣ ገንዘብ ማሰባስብበት ፔፐር ተላከልኝ እና እሱን ፔፐር ይዤ ሰዎችን ጠየቅኩኝ ብር ማዋጣት እንዳለባቸው፣ በእኔ ዙሪያ የሚኖሩ ኤርትራውያንን እዚህ እንግሊዝ ሀገር ላይ የሚኖሩ ስፔሻሊ እኔ የምኖርበት ከተማ ላይ እና ለንደን የሚኖሩ ኢትዮጵያንን ጠይቄ ተሳካልኝ እና እዚህ ደግሞ የምኖርበት ከተማ ላይ ደግሞ ልደታ ማርያም ትባላለች። እዛ ላይም ከአውሮፓ ላይ የምትኖሩ ኢትዮጵያውያን ለጅጅጋ ለተቃጠሉ ቤተክርስቲያኖች ብር አዋጡ የሚል ሲጠይቁ እኔ በቃ አሰባስቤ ነበር። ብር ስንት ሰባስቦ ነበር ለምትሉ፣ £500 አሰባስቤ ነበረ። የራሴንም ሰዎችም አንድ ላይ አሰባስቦ የሰጡኝ ብር ነበርና £500 እጄ ላይ ገብቶ ነበረ። አካፈልኩኝ። እኔ በምኖርበት ከተማ ላይ ግማሹን ሰጥቻለሁ። ግማሹን ባይሆን 200 ብሩን ለሱ ሰጥቼ በእራሴ ደግሞ 300 ብሩን ዳይሬክት ለጅጅጋ ለተጎዱ በይፋ ኦፊሻሊ በወጣው የባንክ አካውንት ላይ በሰው በቤተሰቦች አማካኝነት ገቢ እንዲሆን አድርጌያለሁኝ። እዚህ ጋር በጣም ማመስገን የምፈልጋቸው ሰዎች አሉ። ስፔሻሊ እኔ የምኖርበት ከተማ ላይ ያላችሁ ማህበርተኞቼ፣ የማርያም ማህበርተኞቼ ከልብ ነው ማመሰግነው። ኤርትራውያን እቁባይ በጣም ወንድሜ፣ መልካም ወንድሜ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም ቴንክ ዩ ሁላችሁን በጣም አመሰግናለሁ። ከመላው ደግሞ ዓለም ላይ የምትኖሩ ይህንን ነገር እናግዝሽ ያላችሁኝ በጣም ሳልጠቅስ ማላልፋቸው፣ በቃ ይህንን አርዕስት ካነሳ ሳልጠቅስ ማላልፋቸው በጣም ከልቤ የማመሰግናቸው ሰዎች አሉ። አንደኛ ኢማኑኤል ይባላል። ኳታር ሀገር ላይ ነው የሚኖረው። ግሩፕ ናቸው ግን ዋና ሰብሳቢያቸው ኢማኑኤል ይባላል እና
ኢማኑኤል በጣም የተባረከ ልጅ ነው። በጣም እዚህ ጋር የምትከታተሉን ኢማኑኤልን አመስግኑልኝ። ኳታር የምትኖሩ ሰዎች እባካችሁ ኢማኑኤልን አመስግኑልኝ። በስደት ላይ ሆኖ በዛ በተቃጠለ አየር በዛ በሙቀት አየር ላይ እኔ በማንኛውም ሰዓት ላይ ዩቲዩብ ላይ ፌስቡክ ላይ ወጥቼ እባካችሁ እንርዳ ሰው ባልኩ ቁጥር አልዬ አለን እኛ አለንልሽ ብሎ ከሚመጡልኝ ሰዎች መካከል አንደኛ ኢማኑኤል ይባላል። በጣም በጣም በቃ ከልቤ ማመስገን የምፈልገው ልጅ ነው። የባለፈው የፋሲካ ጊዜ ኦ ማይ ጋድ የፋሲካ ጊዜ ሲሪያ ላይ የተጎዳች ልጅ ነበረችና ከፎቅ ላይ ወርወረዋት ቤተሰቦቿ ምናምን ዲሴብል ሆና ነበር። በጀርባዋ ካወቃችኋት ማለት ነው ጀርባዋን ታማ ካልጋ ላይ አትነሳም ነበርና እኔ እዚህ ላይ አወጣኋት። ማን ነው ቪዲዮዋን ሰርቶ የነበረው? አብርሽ ነው። ያኔም እንደዚሁ ያለችኝን ለማላካፍል ምትል ፕሮግራም ነበረችኝ ትዝ ካላችሁና የፋሲካ ዕለት የሆነ ልጅ አለ ማን ነበረ ስሙ አለ ሲወሱ ቪዲዮ ገቢ ነው የሚሆነው እዚህ ላይ አለ እንደውም አስመሮም ይባላል። ከአስመሮም ቀጥዬ ለእሷ ነበር ያሰብኩትና ኢማኑኤል በራሱ ተነሳስቶ ኳታር ላይ የሚገኙ ሰዎችን አሰባሰበና ብር እንዲያዋጡ አደረገ። ስንት አዋጡ? 72000 ብር አዋጡላት። ዳይሬክት በገንዘቧ በባንክ አካውንቷ አለኝ ሙሉ መረጃው አስገቡላት እንድትታከም አደረጓት። እሷ ልጅ ማለት ነው ሙሉ ወጪዋን ችሎ ህክምና ወጪዋን አሳከማት። ማን ያሳከማት? ኳታር ላይ የሚኖሩ የኢማኑኤል ግሩፖች ማለት ነው። ከዛ እንደውም ልጅቷ እኔ ከፌስቡክ ላይ ከዩቲዩብ ላይ ከሁሉም ላይ አውሩኝ አልፈልግም፣ እኔ መደመኛ ነው የሆንኩት እንጂ ማንም ሰው እጄ ላይ አምጥቶ የሰጠኝ ነገር የለም። የሚረዱን ሰዎች ይመጣሉ፣ ግን ቪዲዮ ቀርጸን እናስገባብሽ ነው የሚሉ አለቻቸው። ኢማኑኤል ጣረ ግን አልቻለም። እኔንም አስተላልፊልኝ በዩቲዩብሽ ላይ የኔን መስጠት ሳይሆን የምታስተላልፊልኝ የእኛ መስጠት ሳይሆን የልጅቷን ድምፅ አሰሚልን ብለውኝ ነበር። ግን በሰዓቱ እኔ በጣም ቢዚ ሁኜ አልሰራሁበትም ቪዲዮ። ግን ኢማኑኤል ያኔ የገባልኝን ቃል ተግብሯል። አሁን ደግሞ በዚህ በጅጅጋ የተጎዱትም አንድ እስክሪፕቶ ለአንድ ወገን በሚለው የራሳቸውን ግሩፕ መስርተው እየረዱ ነው ኢትዮጵያ ላይ የተቸገሩትንና የኢማኑኤል ግሩፖችን ስፔሻሊ ኳታር ላይ የምትኖሩ በጣም ለማመሰግነው። በዚሁም ሳላመሰግን ማላልፈው በፍቅር ቤሩት ላይ ለምትኖር በፍቅር መምሬ ቤሩት ላይ የምትኖሪ እነ ሀና አሜሪካ የምትኖሪ ሀና ቡቹ ካናዳ ደግሞ ካናዳ የምትኖር ልጅ አለች እና በጣም ነው የማመሰግነው። ትርሲት አበበ በጣም ነው የማመሰግነው። ቃልዬ አለን እኛ መዋጮ የሚዋጣ ከሆነ እኛ አለን እንሰጣለን። በጣም ነው የምናመጣን። በቃ እኔ ምን ልበላችሁ እጄ ሙሉ ነው አሁን ምንም አልጎደለብኝም። ለምን እኔ እርዱኝ ብዬ በወጣ የሚረዳ ሰው አለ። ለእኔ ሳይሆን ለሀገራችን እንርዳ ብል እንኳ ለሆነ ነገር ብል ዩቱቤን እተማመንበታለሁ። በቃ ዩቱብ ላይ የሚከተሉኝ ሰዎች ለካስ የምናገረውን ሰምተው ለካስ እኔን መላት እኔ እንኳን የሆነ ሀሳብ ባመጣ እኔ ካልኩኝ ይሰሙኛል የሚል በቃ ሙሉ ኮንፊደንስ ነው ያለኝ። በማንም በኩል ምንም አይነት አሁን እርዱ አልላችሁም፣ የምንረዳው የለም። እግዚአብሔር ይመስገን እረድተናል። በእኔ የተቻለኝን ያቅም በዩቱቤ በኩል የተቻላችሁትን ያህል ሁላችሁም ረድታችሁኛል። በጣም ነው የማመሰግናችሁ። በጣም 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 እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ግን ያልጠቀስኳችሁ ካላችሁ ይቅርታ። በጣም ሲቲ ትባላለች። ሲቲ ደግሞ አለች ሚኒሶታ ነው የምትኖረው አሜሪካን ሀገር ላይ። የሆነ ስህተት ሲያዩብኝ የሆነ ነገር ዩቱብ ላይ ወጥቼ ፌስቡክ ላይ ወጥቼ በምናገርበት ሰዓት ላይ ወጥቼ ሲያዩን ሀና ሲቲ ብዙ ናችሁ እነ ትርሲት ሁላችሁ ቃልዬ እንደዚያ ትናገሪ ቃልዬ እንደዚህ ብታረጊ ብለው የሚያበረታቱኝ ሰዎች ናቸው እና ሁላችሁን በቃ ማንም ብዬ እንደምጠራ አላውቅም። ብቻ ይቅርታ አድርጉልኝ ካልጠራኋችሁ ስማችሁን ሁላችሁን ማለት ነው። አመሰግናችኋለሁ በጣም ከልቤ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁም የዩቱብ ተከታዮቼ ፌስቡክ ላይ የምትከተሉኝ ባለቅስ ደስ ይለኛል ዛሬ። ለምን ውስጤ በጣም ደስ ብሎታል እና ሁላችሁንም እናመሰግናለን። በጣም ነው የምናመሰግነው። ለጅጅጋ ደርተናል፣ ለተቸገረ እየረዳን ነው። እግዚአብሔር አሁንም ባላችሁ ላይ ይጨምርላችሁ። ሁላችሁም በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ። ለንደን ያላችሁ፣ እዚህ እንግሊዝ ሀገር ላይ ያላችሁ፣ ለንደንም የተለያየ ሀገር ላይ ያላችሁ አይዞሽ የምትሉኝ ብቻ እኔ በቃ ልዝጋው ይሄን ነገር። በጣም ነው የማመሰግነው። እስካልጠሯችሁ የሁላችሁንም ስም በጣም ይቅርታ። እንደዛ ማለት እፈልጋለሁ። እኔ ያው አንዳንድ የምትጠይቁኝን ጥያቄ ልመልስላችሁና ልውጣ ዛሬ። በቃ ኢሞሽናል ሆናለሁ፣ ሶሪ በጣም እና እንደዛ ማለት እፈልጋለሁ። ኤኒዌይስ አመሰግናችኋለሁ ሁላችሁም። ኤኒሃው አሚን አሚን አሚን። ኢትዮጵያዊነት እንደዚህ ነው። በቃ እኛ ኢትዮጵያውያን ስንባል መተባበር ነው። ኢትዮጵያዊነት ምንድን ነው ብትሉኝ ነገር እንደዚህ መተባበር፣ መተጋገዝ ነው። በቃ መተባበር፣ መተጋገዝ። ኢትዮጵያዊነት እኛ እንደዚህ ነን እኮ። ኢትዮጵያዊ ማለት እንደዚህ ነው። በቃ
እኔ አሁን ምንድነው የምትሉኝ እኔ ኢትዮጵያዊነት ምንድነው ብትሉኝ ኢትዮጵያዊነት እኔ ማቆ ኢትዮጵያዊነት ትሉኝ ኢትዮጵያዊነት ማለት ሀበሻ ሲባል አሁን ሀበሻ ሲባል ምን ይባላል ሀበሻማ እንደዚህ ነው እንደዚህ ነው ግን ሀበሻ ምንድነው ሀበሻ ይረዳዳል ይተጋገዛል ኢትዮጵያዊነት እንደዛ ነው በቃ ዘር ምናምን ሳይሆን ያለ ምንም በቃ ሁላችንም ሆ ብለን በቃ ምንም ሳናይ አለው የለውም ሳንል የምናረገው ነገር ነው ኢትዮጵያዊነት ለኔ እና ኢትዮጵያዊነትን ግለጭ ብትሉኝ በዚህ ነው ኢትዮጵያዊነት መገለጫ ደግሞ ካለን ተካፍለን ጎረቤት የወደቀ ካለ አንስተን ይሁን ነገር ካለ ደግሞ ሁልጊዜ ችግር ብቻ አይደለም ኢትዮጵያዊነት ደስታም አለ በደስታ ተገናኝተን አብረን ጠጥተን ልጆች ሲመረቁ አስመርቀን ይሁን ነገር ካለ በክፉ መደጉ መነጋገር ነው ኢትዮጵያዊነት ስለዚህ እናንተ ኢትዮጵያናችሁ በቃ ሁላችሁም ወዳችኋለሁ በጣም ኤኒዌይስ አሁን አንዳንድ ወደ ጠየቃችሁኝ ጥያቄ ልምጣና ጥያቄዎቻችሁን ልመልስ በማርያም ቀን ነው ያመሰገንኳችሁ እንግዲህ የምታምኑበት በምታምኑበት የምታምኑበት እኔ ያምንበታለሁ ማርያም እናቴ ናት ኦርቶዶክስ ክርስቲያን ነኝና ሁላችሁም የማታምኑበትም ካላችሁ ሪስፔክት ስጡኝ ለእምነቴ እኔ ለእናንተ እምነት ሪስፔክት ሰጣለሁኝና የሁላችሁም እምነት ሪስፔክት አለኝ አከብራለሁ የኔንም እምነት አክብሩልኝ በቃ እመቤቴ የማርያም ቅድስት ድንግል ማርያም በእያላችሁበት ከልጇ ከኢየሱስ ክርስቶስ ጋር ሆና ትጠብቅልኝ ይሄን ማለት ፈልጋለሁ እና አመሰግናለሁ ሁላችሁንም እወዳችኋለሁ በጣም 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 እወዳችሁ ቫዝሊን ለጸጉር ጥሩ ነው ወይስ አይደለም ቫዝሊን ፔትሮሊየም ጀል ይባላል አንዳንድ ጸጉር ቫዝሊንም ይቀበላል ቫዝሊንም አይቀበላል አሁን ቫዝሊን ያላቸው ቅባቶች አሉ የሚከለከሉ እና በጣም ቫዝሊን ለጸጉር ከማይመከሩት ውስጥ ነው አለ ከኢንግሪዲየንቶች ውስጥ ራሱ ቫዝሊን ያለው ጸጉር የቫዝሊን ያለበት የጸጉር ቅባት የማይመከሩ ጸጉሮች አሉ ለአናም ጸጉር ይመቻል ለአናም ጸጉሮች ደግሞ አይመከሩም ለምንድነው ለስላሳ ጸጉሮቿን ቫዝሊን ከተደረገባቸው ልፍጭጭ ብለው ሙትት ነው የሚሉት እና ለነሷን ጸጉሮች አይመከሩም አሁን ለኛ አይነት ጸጉር ግን ለአንዳንድ ለከርሊ ጸጉሮች ነው ታይፕ ይመጣል ለታይፕ ሳይሆን እንዴት ነው ምን አለ መሰላችሁ ጸጉር ላይ ደግሞ ከፕሮሲቲ ደግሞ ስንወጣ ደግሞ ታይፕ የሚባል ነገር አለ አሁን ታይፕ አለ ለምሳሌ አሁን አናም ጸጉሮች ለስላሳ ጸጉሮች አሉ አንዳንዶች ደግሞ ከርል አሉ ዌቭ የሚባሉ አሉ አንዳንዶች ደግሞ ኪንኪ ከርል የሚባሉ አሉና አላቸው ቆይ ሌላ ጊዜ አስረዳቸዋለሁ ዊግ ስላላገኘው ነው እነሱ አይነት ዊግና አላቸው አሁን እኔ በፎርሲ ማከን ያለው በፎርሲ ማከን እኔ ጸጉር ያለው ማለት ነው የሪታም ጸጉር እንደዛ ነው በጣም በፎርሲ በከርሊ ኖ በ3C ማከን ነው እኔ ጸጉር ያለው የሪታ ጸጉር ግን በ4C ማከን ነው ያለው የኢልዳና ጸጉር ደግሞ ከኔ መለስ ባለው ጸጉር ማከን ነው ያለውና እንደሱ አይነት አላቸውና አሁን በጣም ለስላሳ የሚባሉ ለዌቪ ጸጉሮች እንደሱ አይነት አይመከረም ቫዚን አይመከረም ግን ለእንደዚህ አይነት ለከርሊ ጸጉሮች ሳናበዛ ለወዝ ያህል ከፈለጋችሁ መጠቀም ታችሁ ግን ቫዚን ጸጉር አሳድጋል ጸጉር ቫዚን አያሳድግም ቫዚን ቆዳ ያሳምራል አንዳንድ ነገር ላይ ቆንጆ ነው እንጂ ቫዚን ቆንጆ ጸጉር አሳድጋል አያሳድግም ግን ያለሰልሳል እንደዛ እንዴና እንደ አሁን ብሉ ማጂክ ባለፈው ብያችኋለሁ አባሉ ብሉ ማጂክ ባተቀው ብያችኋል ነበር እንደሱ ማለት ነው እንደ ጭቃ ቅባት አድርገን መጠቀም እንችላለን ያው ሳናበዛ ግን ቫዚን ችግሩ ምንድነው ልፍት ይችላል ጸጉር ላይ እንጂ ምንም እንትን የለውም ግን ለስላሳ ጸጉር ግን ቫዚን አትጠቀሙት እንደሱ ማለት ፈልጋለሁ አው ደሞ ምን ብላችሁኛል ፎርፎር ላለበት ጸጉር ብላችሁኛልና አው ዳክስ ቆንጆ ነው በጣም ቆንጆ ነው ዳክስ ቆንጆ ነው ብሉ ማጂክ ቆንጆ ነው ዳክስ ምራሷው አንዳንድ ጸጉር አሁን የተለያየ ዳክስ ከለር ነው ያለው አይደል የተለያየ አይነት ከለር ነው ዳክስ አለ አሁን ከለር የሚመርጥም አለ አንዳንድ ጸጉር ከበከለራቸው ምን ገዛላቸው ማለት ነው እና እንደዛ ማለት ነው ብሉ ማጂክም እንደዛው ብሉ ማጂክም ከለር አለው እና በከለራቸው ምን ይድን ይችላል አሁን ራሳችን እሱ ምናቀው በጸጉራችን ታይፕ አናቆም ገዝተን ሞክሯለን ከዛ በኋላ ከተስማማን እንቀጥሏለን ማለት ነው ለከዳለ ጸጉር ነው አለ ለከዳለ ጸጉር ይሆናል ዛሬ ግን ያመጣውላችሁ ምንድነው አው ግሪን ከለርም ይሆናል ብሉ ከለርም ይሆናል ዛሬ ሰልፈሬት ነው ያመጣውላችሁ ፎርፎር ያዘን ብላችሁናልና ለፎርፎር ማጥፊያ ምንድነው ብላችሁ ጠይቃችሁናል ለፎርፎር ማጥፊያ ቤት ውስጥ የሚዘጋጁ ነገሮች ይሰራሉ ቤት ውስጥ የሚዘጋጁ ቅባቶች አሉ ቤት ውስጥ የሚሰሩ ትሪትመንቶች አሉ ግን ከነሱ አልፎ ሰልፈሬት ላችኋለሁ ለጊዜና ይሄ ሰልፈሬት ይሄ ነው ይሄ በጣም ቆንጆ ነው ለፎርፎር ማጥፊያ በጣም ምርጥ ነው ይሄ ማለት ነው ይሄ ነው ሰልፈሬት ሻምፖ ያልኳችሁ ኮንዲሽነር አለው ቅባት አለው ይሄ ሹሩባ በምትሰሩበት ሰዓት ላይ ቅባት ማለት ነው ንጽት ለሚልባችሁ ውስጥ ይሄን ሞክሩ ሰልፈሬት በጣም ቆንጆ ነው የሪታ ጸጉራውን መዛሰቦን በያችኋለሁ ባለፈው አለ ስርስሩ ነጭ ሚያዝ ጀምሮብኝ ነበር
ይሄን አይደለም ይሄ ትልቆሽ ነው ያዋቂዎችን ሰልፈሬት ተጠቀምኩ የጻናዶችን ሰልፈሬት ተጠቅመና ከሰሩን ያጠፋላት ሁለት እኔ ተጠቀምኩት ነው ስሩን ሙሉ ጫርጎ ያስለቀቀው ማለት ነው ፎሮፎሩ እንደ ፎሮፎሩ ይዞባት ነበርና ቆንጆ ነው በጣም አመሰግናለሁ በጣም እና ከሰሩን ያስለቀቀላት ይሄ ነው ሰልፈሬት ምላችሁ ሹርባ በመሰሩ በሳህ ላይ ፎሮፎር አለ በመትሉ ሰዎች ያው የኔ ጸጉር 3 ሳምንት ነው ሹርባ ከተሰራው ዝዝካላችሁ የዛሬ 3 ሳምንት ነው ሹርባ ተሰርሽ መጀመሪያ ቀን ነው የሚወጣው ያው 3 ሳምንቱ ምንም አልሆነም ጸጉሬ እዚህ ጋር ነው ቀየርኩት እንትኑ ፈትቼ አላደስኩትም ምንም አላረኩትም ግን ይውት በቃ በጣም ቆንጆ ነው ያለው ማለት ነው እና በጣም ይሄ ሰልፈሬት በጣም ቆንጆ ነው ከስር ስር ስሩን አሁን ጭቅ እንደዚህ ጸጉራችን ስሩን ይነጻብን ከሆነ ይሄንን ስር ስሩን እንደዚህ አድርገን ስር ስሩን መቀባት ስር ስሩን ትንሽ ሽታው ይከብዳል እንጂ በጣም ቆንጆ ነው ስር ስሩን እንዳይነጻብን ያደርጋል እዩት ቲክነሱ ራሱ ቆንጆ ነው በጣም ቲክ አይደለም በጣምም ደግሞ ወፍራም አይደለም በጣምም ደግሞ ቀጭን አይደለም ግን ትንሽ ሽታ አለው ሽታው ትንሽ ያስጠላል እንጂ በጣም ቆንጆ ነው ለስር አሁን ነጭ ለሚሆንብን ጸጉር ከመሰራታችን በፊት ይሄንን መቀባት ወይም ደግሞ ከተሰራን በኋላ ደግሞ አሁን ስር ስሩን የሚነጻብን ፓርትን ይሄንን መቀባት ልጆቻችንም ካሉ ለልጆቻችን የምንፈልገው ከሆነ ለልጆቻችን ነው መጠቀም ይችላል ማለት ነውና ይሄን በጣም ቆንጆ ነው ጭቃ ቀባቱ ማለት ነው ግን ይሄ ለምንድነው የሚሆነው ስር ስሩ ለሚነጻባቸው ጸጉሮች በጣም ፎርፎር ለሚያስቸግረን ማለት ነው ፈንገስ ላለበት ጸጉር በጣም ቆንጆ ነው ሰልፈሬት እንትኑ ማለት ነው ቀባቱ እና ደግሞ በመሰሩበት ሰዓት ራሷን ይሄን የሰልፈሬት ፎርፎር ላለባችሁ ሰዎች ነው ምነግራችሁ ለምን ፎርፎር ያለባችሁ ሰዎች በጣም እየጠይቃችሁ ነው ፎርፎር አስቸገረን ያላችሁ ነውና ጸጉራችሁን በመተሰሩበት ሰዓት ደግሞ ይሄንን እንደ ኦይል ሞይስቸራይዚንግ ይሄንን የጸጉራችሁ ዛላውን መቀባት በጣም ቆንጆ ነው ዛሬ ይዤላችሁ የመጣሁት ይሄንን ነው የፎርፎር እንትን ማለት ነው የፎርፎር መድኃኒት ለምን ስለ ፎርፎር በጣም እየጠይቃችሁ ነው ብዙ ሰዎች ፎርፎር አስቸግሮናል ያላችሁ ስለሆነ ለእናንተ ነው የመጣሁት ማለት ነው ይሄው ሶስቱ ናቸው ሰልፈሬት የሰልፈሬት ምርቶች ኮንዲሽነርም አለው ሻምፖ ኮንዲሽነር ቅባት ስትገዙ ሙሉውን ግዙት ትንሽ ይወደዳል ግን በጣም ቆንጆ ነው ጥቅሙ ባንዴ ነው ልቅም ያደርጋው አሁን ይሄ ግማሽ ተሳደርሱት ነው ልቅም ያደርጋው ፎርፎሩ ማለት ነው ግን ኦሪጅናሉን ፈልጋችሁ ግዙት ዝም ብሎ ፌኮች አሉ ዝም ብለው ምንም የማያደርጉ ማለት ነው ግን ኦሪጅናሉ ሰልፈሬት አማዞን ላይ ታገኙታላችሁ ኢቤይ ላይ አትግዙት ኢቤይ ላይ ኦሪጅናሉን አታገኙት ምን አፍሪካ ሱቅ አለ ያ አፍሪካ ሱቆች ላይ ራሱ አለ ግን እንትኑን አፍሽቱት ይሄንን ቅባቱ በጣም ስትሮንግ ነው አንዳንዱ ፌኩ እንዴት መሰላችሁ የዚህኛው ፌኩን እና እንትኑ ምን ለይበት የለም ግን ፌኩ ሽታው ብዙም አይደለም ኦሪጅናሉ ግን ሽታው በጣም ከባድ ነው አሁን ይሄ በጣም ሽታው ከባድ ነው በጣም እና ይሄ ነው ሽታው በጣም ከባድ ነው ሰልፈሬት ቆንጆ ማለት ነውና እኔ ለየው በዛ ነው ለምንድን እኔ ከዚህ በፊትም እንጠቀመው ነበር ለሪታ እንደዚህ አንዳንዴ ጸጉሯ ስር ስሩ የነሳ አስቸግረኛል እና ለሪታ በሪታ ነኝ እኔ የሚሞከርኩት እና ያንኛው ምንም አያጠፋም ዝም ብሎ ብቻ ጸጉሯ ላይ ደውለው ፍጭጭ ብሎ ቁጭ ብሎ ዝም ነው የሚለው ሳጥባት ራሱ አለቅም ነበር የሚለው ግን ይሄኛው አሁን ኦሪጅናሉን የሚሸጥበትንም ሱቅ ስላወቁት እኔ ኦሪጅናሉ ሱቅ ይዤ ነው የምገዛው ግን ያንኛውን የበፊቱን አስመጥቼው የነበረው ከኢቤይ ላይ ነበር ከኢቤይ ላይ አስመጥቼው ትክክለኛ አይደለም የሚሸጠው አፍሪካ ሾፕ ላይ ያለው ኦሪጅናሉ አይደለም ያገኘሁት ማለት ነው እና ኦሪጅናሉን የት ነው የምታገኙት አማዞን ላይ ያለላችሁ ከዛ በተረፈ ደግሞ የአፍሪካ ሾፖች ላይ ያለላችሁ ትክክለኛ አፍሪካ ሾፖች የጋና ቃምራ የሚሸጥበት አሁን ፈልጉ ይወላችሁ እነዚህ ትክክለኛ የፎሮፎር የኤክዚማ የቆዳ ድርቀት ምናምን የሚሆኑ ነገሮችን ስትፈልጉ አሁን ስፔሻሊ ያሳዩዋችሁ ብላክ ሶፕ ጥቁር ሳሙና ማለት ነው እሱን ከፈለጋችሁ ፈልጉ የአፍሪካ ሾፖች ፈልጉና ሂዱ እዛ አታጡትም የአፍሪካ ሾፖች ላይ ያሉ እነዚህ እንደዚህ አይነት ነገሮች ስፔሻሊ መድኃኒት ነክ ነገሮች ማለት ነው ለፎርፎር እና የሚሆኑ እነሱ ከትክክለኛው ነው የሚያስመጡት ከአፍሪካ ምናምን ነው የሚያስመጡት እና ከትክክለኛው ኦሪጅናሉ ነው የሚያስመጡት ለኛ ብለው ሳይሆን ለራሳቸው ለቆዳቸው ብለው ማለት ነው ለራሳቸው ለደንበኞቻቸው ቆዳ ብለው ስለሚያስመጡት እነሱ ኦሪጅናሉ ነው የሚያስመጡት ግን አሁን ይሄንን አንዳንዴ ቢዩቲ ሾፖች ላይ ሄዳችሁ በመታገኙበት ሰዓት ላይ ኦሪጅናሉ ላታገኙ ትችላላችሁ ለምን እነሱ ከስተመሮቻቸው የብዙ ሀገር ዜጋ ስለሆኑ ኦሪጅናል ይሁን አይሁን ችግር የለባቸውም ግን አፍሪካዎች እንደኛ ማለት ነው እንዴት ነው አፍሪካ ኢትዮጵያ ሱቅ ብትሄዱ የኢትዮጵያ ያበሻ ሱቅ ብትሄዱ ያበሻ ንቃ ትክክለኛ ኦሪጅናሉን ንቃ ነው የምታገኙት አይደለ ትክክለኛውን በርበሬ የምታገኙ ትክክለኛ የተዘጋጀ በርበሬ ምናምን ነው እንጂ የምናገኘው ዝም ብለን አሁን ሌላ ሱቅ ሄደን የኢትዮጵያ በርበሬ ብንል አለ በርበሬ የተፈጨ ዝም ብለን ሰጡናል አለ የኢትዮጵያ ሱቅ ሄደን ስንገዛ ትክክለኛ በርበሬ ከፈለግን የተዘጋጀ በርበሬ ነው የምንገዛው በትክክል የተዘጋጀ በቅመም ምናምን ያለው ግን ሌላ ቦታ ሄደን የኢትዮጵያ በርበሬ ብንገዛ ግን ዝም ብሎ ፍጩ ገልብጦ የተሰራ ነው የምናገኘው እና እንደዛ ማለት ነው የዚህ የአፍሪካው ሾፕ የሚገኙ ነገሮች
ከስተመሮቻቸው ራሱ የሚፈልጉት ኦሪጅናሉን ስለሆነ ኦሪጅናሉን ነው የሚያስመጡት እና ፈልጉ በየሀገሩ አለ የአፍሪካ ሾፖች የአፍሪካ ቀመሸጫ ስፔሻሊ የጋና እና የናይጄሪያ ሾፕ ላይ ሂዱ እዛ ላይ ነው በጣም ምርጥ ምርጥ ቃም ታገኙት እንደዚህ ስፔሻሊ ለኤግዚማ የሚሆኑ ለቆዳ ድርቀት የሚሆኑ አንዳንድ ሰዎች ደግሞ አላችሁ የሚጠቀሙ ሜካፕ ለምሳሌ ሜካፕ ተጠቅማችሁ ለምን እነሱ ሜካፕ ስለሚጠቀሙ እነዚህ ብሌች የሚያደርጉ ነገሮች ተጠቅመው ቆዳቸውን ይበላሽባቸዋል ካዩዋቸዋቸው ማለት ነው ለምንድን እነሱ በጣም ይጠቀማሉ እንደዚህ ቆዳ የሚያቀላ ነገር ምናምን እና ቆዳቸው ይበላሻል እነሱ በጣም ስለሚበላሽ ቆዳ የቆዳ ላይ የሚያጠፉ ነገሮች ምናምን እነሱ ጋር አሉ እነሱ ጋር ኦሪጅናሉን ነው የምታገኙት ራሱ የሚያቀላ ክሬም እኔ አልመክርም ግን የሚያቀሉ ክሬሞችን ራሱ ትክክለኛ ላይቲንግ የሚያደርጉ ክሬሞችን ኦሪጅናሎቹ እነሱ ጋር ነው ያሉት በጣም እኔ ከራሴ ከልምዴ አሁን እዚህ ሀገር ከመኖሬ ከስድስት ዓመት ልምዴ ነው ይህንን ያገኘሁት ማለት ነው እነሱ ጋር የሚገኙ ነገሮች በአጠቃላይ መድኃኒት ናቸው በቃ ኦሪጅናል ነው የምታገኙት የአፍሪካ ሾፖች ሂዱ ስፔሻሊ የናይጄሪያ እና የጋና ሾፕ ሂዱ የምታገኟቸው ነገሮች የዘላለም እቃዎች ናቸው በጣም ደግሞ ምርጥ ፈንቅለው ነው የሚያወጡት ሁሉንም ነገር ማለት ነው እና ቆንጆች ናቸው ይህን ማለት ፈልጋለሁ ፈልጋችሁ ግዙት ይሄ ነው ሰልፈሬት አልደገምባችሁ እንኳን ደህና ቆያችሁ ኖ ተጠቃቀቢ እኔ ውጪ መውጣት አልችልም ቫዚን ይቀባችልኝ አዎ ቫዚኑን ሳታ ልፍጭጭ ሳታረጊ ዝም ብለሽ አሁን እንደዚህ አድርገን ማለት ነው እንደ አሁን እኛ ችግራችን እኮ በደንብ ልፍጭጭ አድርገን ነው የምንቀባው ይሄ እንደነው እኔ የዚህን ያህል ታረጊና ጸጉርሽን ከታጠብሽ በኋላ ዛላውን መቀባት በደንብ አድርገሽ ዛላውን ቅብት ማድረግ ይሄን ማለት ነው ምንም እንትን የለውም እኮ ምንም የምትጎጂበት ነገር የለም ምንም አይጎዳሽም እንደዚህ አድርገሽ ጸጉርሽን ዛላውን መቀባት ሹሩባ መስራት አሚን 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 በጣም ነው የማመሰግነው እንዴ ሽንኩርት ለጸጉር ቆንጆ ነው ወይ ሰርቼ የዛሬ ስንት አመት ነው የሰራሁት እንደጀመርኩኝ ዩቲዩብ እንደጀመርኩኝ ነው የሽንኩርትን ቪዲዮ የሰራሁት ሽንኩርት በጣም ቆንጆ ነው ጸጉር ለማብዛት ስፔሻሊ እኔ የሪታን ጸጉሯ በጣም ስስ ነበር በጣም ጸጉሯን ያበዛልኝ የሽንኩርት ትሪትመንት ነው እኔ በቃ አቆምኩኝ ስለ ሽንኩርት መስራት ለምን ሽንኩርት ቆንጆ አይደለም ምናምን ስላላችሁኝ በቃ እኔ ለገሩ ለምን መሰላችሁኝ ያቆምኩት እናንተም ስላላችሁኝ ሳይሆን ሽንኩርት ሽታው አይለቅም እውነት ለመናገር ሽንኩርት ሽታው አይለቅም በቃ ሽታው ስለማይለቅ እኔም ራሴ እንዴት ነው መሰላችሁ የሪታን ሽታው ማስለቅቀው አጥፋታለሁ ኮንዲሽነሩን በደንብ አድርጌ ያረግላታለሁ እና የሪታ ሽታ ማስለቀቂያው ኃይለኛ ሊቪንግ ኮንዲሽነር አሁን እነ ጆቫኒ ሊቪንግ ኮንዲሽነሩን አይለቅም ሽታው እና የእሱን ሊቪንግ ኮንዲሽነሩን ዝም ብዬ ቀብቼ እተዋለሁ ጸጉሯ ላይ ከዛ በበነጋውም እንደዛው ሽታውን ለማስለቀቅ ድጋሚ ያን ሊቪንግ ኮንዲሽነር ቀብቼ አቆያለሁ ማለት ነው እና እኔ አሁን ለእናንተ እሱን ብላችሁ ሊቪንግ ኮንዲሽነር አታገኙ ሊቪንግ ኮንዲሽነር አድርጉበት ብላችሁ ወይም ደግሞ ስትሮንግ የሆኑ ሽታ ያላቸው ጭቃ ቅባቶች ማለት ነው እኔ ሁሌ የምጠቀመው ጭቃ ቅባት እሱ ሽታ በጣም ስትሮንግ ነው እና እኔ ደግሞ ጥሩነቱ ምን እንጠቀማለን መሰላችሁ ዲፕ ማስክ እጠቀማለሁ ዲፕ ማስክ በጣም ነው ሽታውን የሚያጠፋልኝ ይይዝልኛል ማጥፋት አያጠፋውም አይዋሽ ነገር ምን አለ መሰላችሁ የሽንኩርት ሽታው ለተወሰነ ጊዜ አይጠፋም ለምሳሌ ላይክ እንደ ሁለት ቀን ሶስት ቀን አይጠፋም ግን ሹሩባ ሰርተን ዝም ብለን ከተውነ ሽታው ይወጣ ይላል ግን እኔ የምናደርገዋለሁ መሰላችሁ ዝም ብዬ የህፃን ልጅ ፀጉርም አይደለም እኔ የራሴ ፀጉር ላይ አናኔ ነው የምጠቀመው ሽንኩርቱ እንዴት አድርጌ እንደምጠቀም አሳያችኋለሁ አልንገራችሁ እዚህ ጋር እጠቀማለሁ ሽንኩርት ለራሴም ግን የምጠቀምበት ዘዴ ሌላ ዘዴ ነው እኔም እራሱ ለምንድን ነው ፀጉሬን በብዛት ከርብ የማደርገው ንፋስ እንዲያገኘው ነው ፀጉሬ ለምን ሽታው አንዴ ከተያዘ ሽታው አይዋሽም አይለቅም ሽታው እንጂ ሽንኩርት በጣም ቆንጆ ነው ግን የሪታዬን ፀጉሯን ዝም ብዬ አራት ቦታ አምስት ቦታ ሲይዘውና ማታ ስትመጣ ድጋሚ ፈትቼው ፀጉሯን ማለት ነው ሊቪንግ ኮንዲሽነር ቀብቼ ጭቃ ቅባት ቀብቼ እተዋለሁ እንዲነፍስበት ማለት ነው ከዛ በኋላ በመነጋው አድርጌ ከሳምንት በኋላ ሹሩባ መሰራው ለምን በ15 ቀን ስለማጥፋት ማለት ነው ከዛ ግን የምጠቀምላት ሽንኩርትን ባይዘወይ በወር ነው በትምህርቱን ብትሄዱ ሽንኩርት ትሪትመንት የሚመከረው በወር ነው በሳምንት በቀን ምናምን አይመከርም በ15 ቀን ራሱ አይመከርም የሽንኩርት ትሪትመንት ለምን ውስጡ ሰልፈር አለው ኃይለኛ ሰልፈር አለው ስፔሻሊ ለእኛ ለከርሊ ፀጉሮች የሽንኩርት ትሪትመንት ቶሎ አይመከርም እንዳትሸወዱ በወር አንድ ጊዜ ነው የሚመከረው ግንቦር አንድ ጊዜ በምንጠቀምበት ሰዓት ላይ እንዳልኳችሁ መጨመር ኦሊቫ ኦይል መጨመር ካስተር ኦይል መጨመር ወይም ኮኮናት እንኳ በጣም ያደርቀዋል ከእሱ ጋር ሲሆን ግን ካስተር ኦይል ስፔሻሊ ካስተር ኦይል እና ኦሊቫ ኦይል መጠቀም ከእሱ ጋር አብረን በምንጠቀምበት ሰዓት ላይ እና ሽንኩርትን በምንጠቀሙበት ሰዓት ላይ ደግሞ በፎጣ አጥልሉት በፎጣ ታረጉና ፎጣ የለም ይሄ የኪችን ፎጣ የእቃ ማዳረቂያ ፎጣችን በሱ ላይ አድርጋችሁ አጥልሉት ከዛ በኋላ
በዛይ በደንብ ተልበርጎ በደንብ ተደርጎ ስለሚጠለል እንትኑ ይሄ የሽንኩርቱ ውስጥ ያለው ነገር ውስጡ አይዝብንም አይዝምና ምን ነበር የሚባለው የሽንኩርቱ ጃስት በኋላ ነው የምናገኘው ማለት ነው የሽንኩርቱ ቅራፊ ምናምን ምናምን ከገባ ይበስተው እሱ ተው አይያዝም ጸጉራችሁ መቼም አታገኙትም በጣም ነው የሚገማው ግን የሽንኩርቱን ውሃ ብቻ ጃስት ውሃውን አውጣችሁ ስርስሩን ቀበታችሁ ዛላውን ሳታስነኩት ለመታጠብ እሱ ሽታውን ትንሽ ሊቀንስ ይችላል እንደሱ ብዬ አምናለሁ ለምን እኔም ከዚህ በፊት ስለሞከርኩት ግን የሽንኩርት እስካሁን ደስ ለምጄ ይጠቀማለሁ ለሪታ ጸጉር ማለት ነው ግን ያው ቆንጆ ነው በጣም ጸጉር ያበዛል አዎ ያበዛል አቤት አመሰግናለሁ በጣም ቴንክ ዩ አይተና እንደዛ አላችኋለሁ የሽንኩርት ትሪትመንት ጸጉር ያበዛል አዎ ያበዛል የሀበሽ ትሪትመንትም ጸጉር ማብዛት ይመከራል ከተለጋችሁ ደግሞ ምን አለላችሁ መሰላችሁ ጸጉር ቁመት የሚያሳድጉ ነገር ንገረኝ ትሉናላችሁ እነግራችኋለሁ ቆይ የጸጉር ቁመት የሚያሳድጉ ቅባቶች አሳያችኋለሁ በደንብ አድርጌ አመጣላችኋለሁ የጸጉር ቅባት ግን ኦንላይን ላይ መጠቀም መብዛት የምትችሉ ሰዎች ከሆናችሁ ማለት ነው ማሳያችሁ እነሱ መጠቀሙን በሰዓት ላይ ግን ጸጉር የሚያሳድጉ ዘይቶችን ለጸጉር ማሳደጊያ ብቻ የሚሆኑ ዘይቶች ምርጥ ምርጥ ዘይቶች ማለት ነው እነሱ በማሳያችሁ ሰዓት ላይ ግን ትሪትመንት መጠቀም አለባችሁ አብራችሁ ትሪትመንቶች አሁን የቤት ውስጥ ማዘጋጃቸው እሱን አንድ ላይ አድርጋችሁ መጠቀም አለባችሁ ለምን ለሪካ ጸጉራውን ቁመት የሚያሳድጉን ልጀምር ላታስብያለሁ እንግዲህ ለምንድን እኔ ከዚህ በፊት መለመጠቀም እፈራለሁ ግን አሁን እየወሰድኩ ያለሁት ኮርስ በሱ ዙሪያ ነው ግን አንዳንዶች አሉ ለጸጉር ቁመት ተብለው የሚዘጋጁ ግን ልክ እነሱን ስናቆማቸው ጸጉራችንን በቁመቱ ለማሳደጋቸው መጠን በቁመቱ የሚያወጡት አሉ እነሱን ክሬሞች እኔ ስለምፈራቸው እነሱ አይነት ቅባቶችን ማለት ነው ጀስት ቅባቶች ናቸው የተወሰኑ ሳይዝ ነው ያላቸው ጀስት የጸጉር ቁመትን ለማሳደግ የተሰሩ ማለት ነው ለቁመቱ እንዲወጣ ስፔሻሊ ለህፃናት ልጆችና ለያንግሉኑ ለወጣቶች የተሰሩ አሉ አሳያችኋለሁ በደንብ ሜክ ሹር ልሁን እስካሁን ድረስ 3 እና 4 ቅባት አውቃለሁ በደንብ አድርጌ ላጥናቸው አሉ የተለያየ አይነት አሉ ግን 3 4 የሚሆኑ አውቃለሁ ኦንላይን ነው የሚሸጡት እዚህ እንኳን ገበያ ማርኬት ላይ የሉም አሳያችኋለሁ አስመጥቼ እና ከፈለጋችሁ ራሱ ኑና እንትን ላይ ኑና ፌስቡክ ላይ አትብዙብኝ ዛሬም ነገም ከነጎዳም ቢያላችሁ ጠይቁኝ ቅባቱን ፒክቸሩን ላኪልኝ ምናምን በሉ የተወሰነ ቅባት እኔ ከኢንተርኔት ላይ አውርጄ አስገባላችኋለሁ ከጎግል ላይ አውርጄ ሼር አረጋችኋለሁ ችግር የለም እና እንድታገኙ አደርጋለሁ ማለት ነው ግን አትብዙ ዛሬስ ጠይቁኝ የተወሰናችሁ ሁሉልኝና እነግራችኋለሁ ማለት ነው ወደ ቻናሌ ሰው ላኪልኝ ለምንድን ነው የምታጠፊው የሃኒ ቲዩብ አረ ምንም ችግር የለም እኔ እልክልሻለሁ የሃኒ ቲዩብ የምትባል ልጅ ሰብስክራይብ አድርጉልኝ ያለቻችሁ ነው እኔ ያውላችሁ እዚህ ጋር ገብቼ ለእናንተ ቪዲዮ እንደዚህ አድርጌ ምናምን አልሰራላችሁም ይቅርታ ዩቲዩብ ላይ የሚሰሩ ልጆች ማለት ነው ባለፈው ፌስቡክ ላይ ይኑና ላስተዋውቅላችሁ ብያችኋለሁ ፌስቡክ ላይ ይኑና ላስተዋውቅላችኋለሁ ችግር የለውም ግን ዩቲዩብ ላይ እንደዚህ እናንተን ቻናል አውጥቼ ምናምን እኔ እንደዛ ነገር አላደርግም አልቀጥልበት ነገር ለምን ኦነስ ስለመሆን አልቀጥልበት ምን ያውን ሁሉ ጊዜ ያመጣውኝ እናንተን ቻናል ይውላችሁ ከክፉ እንዳታዩት ከክፋት አትዩት ክፋት ክፉ ሁኜ ምናምን ሳይሆን እንደዛ አላደርግም ለምንድን ነው እንደዛ ማላደርግበት ምክንያት እኔ ይሄን ዩቲዩብ ስሰራ ማለት ነው ይሄን ዩቲዩብ ስመሰረት መጀመሪያ የመሰረቱት ራሴ ነኝ አይደል ስራዬ ነው ሁሉም ሰው ሰብስክራይብ ያደረገልኝ በስራዬ ነው እንጂ የኔን ቻናል ወስዶልኝ ሰው ለሪታ ሰብስክራይብ አድርጉላት ምናምን ብሎ አይደለም ስራችሁ ይመስክር ስራችሁን ስሩ በቃ ምርጥ ምርጥ የምትሉትን ስራ እውቀት ካላችሁ በትምህርታችሁ ስሩ ሰብስክራይብ አድርጉን ሳትሉ ሰው ሰብስክራይብ አደረጋችኋል እኔ ምክር ልስጣችሁ ዝም ብላችሁ እንደዚህ ሳትሉ ስሩ ራሳችሁ በቃ ራሳችሁ አንቺ ደስ ያለሽን ቪዲዮ ምርጥ ነው ብለሽ የምትይውን በትምህርት ኮፒ ሳታረጊ ራስሽ በቃ እንደዚህ ቁጭ ብለሽ በኮንፊደንስ የምታስረጂበትን ስራ ስሪ ወይም ደግሞ በኮንፊደንስ የምታስረዳበትን ስራ ስራ ከዛ በኋላ ሰብስክራይብ ከየት ነው የሚመጣ እንታታቀው ማን ነው ስራህን ነው ሰው የሚያየዋ እና እንደዛ ማለት ትፈልጋለሁ እና ደግሞ የራሳችሁን ስራ ስሩ ሁሉ ጊዜ ስትሰሩ ግን እዚህ ጋር እያቀላቀልኩ ነው አይ ነው ግን ይቅርታ በጣም ስለ ጸጉር እያወራ ነገር በዚህ ገባው እዚህ ጋር ስለሰጣችሁኝ ማለት ነው እና የራሳችሁን ስራ ስሩ ኮፒ አታርጉ ምን አታርጉ ጀስት ምንም ዩቲዩብ ላይ ብር ይገኛል ብር በጣም እንደዚህ የሚታፈስበት ብር አይደለም ለምን እኔው ከመቆየት እኔ ከመጀመሪያ በአማርኛ ከሰሩት ውስጥ ነኝ እና እንደዚህ የሚታፈስበት እንደዚህ ብር የሚታፈስበት ዩቲዩብ ላይ አይደለም የሚሰራው ጀስት ግን ለሆቢያችሁ ስሩት እውቀት ካላችሁ ማለት ነው ትምህርት የተማራችሁት ካለ እውቀት ካላችሁ ዩቲዩብ ላይ ወጣችሁ ስትሰሩት ሰው የምትጠቅሙበታላችሁ እራሳችሁ እውቀታችሁን ታስተላልፉበታላችሁ በሰው ዘንድም ደግሞ ተከባሪነትና ተወዳጅነትን ትይዙበታላችሁ አለቅ ከዚህ በተረፈ የኔን ስራ እየወሰድሽ ምትሰሪ ከሆነ ሰው እኮ ያያል
ሰው እኮ ዋይ ይላል እና ዝም ብሎ ቢያጨበጭብልሽ የሆነት እንዳይመስላችሁ እኔ የመጡ ነውኛል እኔ ስራ የሚሰሩ ልጆች እንዳሉ ጀስት ግን ይሱ ለምን እውቀት ስለሌላቸው ግን የራስሽን እውቀት ይዘሽ ብትገቢ ማታፊበት እውቀት አለሽ ማለት ነው። ስለዚህ እኔ እዚህ ጋር እናንተን ለመቃወም ምናምን በክፋት እንዳታዩት ግን ማለት ነው ምን ማለት ፈልጋለሁ ስሩ ሰብስክራይብ ይመጣላችኋል ሰብስክራይብ አርጉልኝ ሳትሉ ሰው መጥቶ ሰብስክራይብ ያደርጋችኋል እና ምላችሁ የራሳችሁን ስራ ስሩ ይነፍ ከዛ በኋላ ለሰብስክራይብ አታስቡ። ግን አሁን ግን እዚህ ጋር ለምትሉኝ ሰዎች ሰብስክራይብ አድርጉልኝ ለምትሉኝ ሰዎች ያ ሰብስክራይብ አድርጉ ለምትሉ ሰብስክራይብ አድርጉላቸው። እዚህ ጋር አሁን እኔ ላይቭ ገብቼ ወይ እኔ ደግሞ ዩቲዩብ ላይ ገብተው ላይቭ ብሉ ማጂክ ኦኬ ለሚሏችሁ ሰብስክራይብ አባካችሁ አድርጉላቸው። አባካችሁ አባካችሁ ሰብስክራይብ አድርጉላቸው። እንደዛ ማለት ፈልጋለሁኝና ብሉ ማጂክ የሚለው ጭቃት ቅባት እንዴት ነው? ብሉ ማጂክ ባይ ዘ ወይ ሊቪንግ ኮንዲሽነር አለው። ብሉ ማጂክ የሚለው ቅባት ነጩ ማለት ነው ሊቪንግ ኮንዲሽነር አለው። ብሉ ማጂክ ጀስት ብሉም አለው። እኔ እዚህ ግን አላስኩትም። አሁን በኋላ ፌስቡክ ላይ ላይቭ እገባለሁና ፌስቡክ ላይ ከመጣችሁ እነግራችኋለሁ። እና ብሉ ማጂክ ሊቪንግ ኮንዲሽነር አለው ባይ ዘ ወይ እና ሊቪንግ ኮንዲሽነሩን መጠቀም ትችላላችሁ። ነጩ ማለት ሊቪንግ ኮንዲሽነር ነው። ብሉ እንትን ነው ጭቃ ቅባት ነው። ሌላ ሌላ ውሃ ከለር ደግሞ እሱ ጭቃ ቅባት ነው። ግን በጣም ነጩ ክሬሙ ሊቪንግ ኮንዲሽነር ነው እና በጣም እሱ ቆንጆ ሊቪንግ ኮንዲሽነር ነው። ጥሩ ሊቪንግ ኮንዲሽነር ነው። ብትጠቀሙት በጣም መልካም ነው። እንደሱ ማለት እፈልጋለሁ። እና ደግሞ ምን ብላችሁኛል? እዚህ ጋር ደግሞ ምን ነበር የጠይቃችሁ? ፀጉራችን ይደርቃል ትሉኛላችሁ አይደለ? አዎ፣ የፀጉር ድርቀት እኮ በእንደዚህ አሁን የፀጉር ድርቀት አንዳንዴ ከወይዘር ይመጣል። ከወይዘሩ ከምንኖርበት ከአየሩ ሁኔታ አሁን ለምሳሌ አሁን እኔ የምኖረው አውሮፓ ነው አይደለ? በጣም ቅዝቃዜ በሚሆንበት ሰዓት ላይ ፀጉሬ በጣም ይደርቃል። የመድረቅ ባህሪ ያመጣል ማለት ነው። እና ኦኬ፣ እሺ፣ እነግራችኋለሁ። እና ኢትዮጵያን ሄር ቻት ላይ በኋላ ነው አፍተርኑን ዛሬ ትልቅ ሁልጊዜ ሰኞ ማለት ነው በ15 ቀንም አንዳንዴ በሳምንት የምገባበትም እንደየ ሁኔታው ማለት ነው። አንዳንዴ ኢመርጀንሲ ከተጠራው በሳምንት እገባለሁ። ኢመርጀንሲ ካልተጠራው ደግሞ በ15 ቀን ነው የምገባው። ኢመርጀንሲ የምጠራበት ካለ መቼች ከበዛብኝ በሳምንት እገባለሁ ኢትዮጵያ ኤርቻት ላይ ማለት ነው። ግን ኢመርጀንሲ የማይመለሱ ጥያቄዎች ምናምን ከሆነ ግን በ15 ቀን እገባለሁ፣ በሶስት ሳምንት እገባለሁ። ግን ዛሬ ግን በኋላ ላይ እዚህ ላይ መዝሙር አልከፍትም ማለት ዩቱብ ላይ ከከፈትኩ መዝሙር ከሰሴ ለ በኋላ ላይ እዛ እንገናኝና በደንብ አድርጌ ቡና እያፈላሁ ምናምን ደግሞ በዚሁ እንዳልቀርና በቃ ቃል አልግባላችሁ። ግን በኋላ ላይ እገባለሁ፣ ላይ ቪዲዮ እገባለሁኝ። አንዳንድ ጥያቄዎች እንመላለሳለን ማለት ነው። እና ኢትዮጵያን ሄር ቻት ላይ ኑና እዛ ላይ ተከታተሉን። አሳያችኋለሁ አንዳንድ ቅባቶች፣ አንዳንድ ነገሮች ምናምን እዛ ላይ አሳያችኋለሁ። ችግር የለም፣ ምንም ችግር የለውም። እና አዎ የቫቲካ ስለ ቫቲካ ቅባት ምናምን የሚጠይቃችሁ እና ቫቲካ ኦይል እና ኮኮናት ኦይል አቀላቅዬ አምላ ጋር እጠቀማለሁ። ችግር የለውም ግን እንደ ሆት ኦይል ትሪትመንት ብትጠቀሚ ቆንጆ ነው። ግን ለሌሊ ለምትጠቀሚ ከሆነ ትንሽ ፀጉርሽ ሊከብደው ይችላል። ለቀን በቀን ምትቀቢ ከሆነ ከሁለቱ አንዱን መርጠሽ ተቀቢ እንጂ ሁሉንም አንድ ላይ አትቀቢ። ግን ፀጉርሽ ልታጠቢ ስትይ ከሆነ ተቀብተሽ በፌስታል ሸፍነሽው ስቲም እንዲያገኝ አድርገሽው መታጠብ እሱ ይጠቅማል ለፀጉር። ግን ሁሉ ጊዜ የምትቀቢው ከሆነ ትንሽ ፀጉርሽ ሊከብድብሽ ይችላል። ፀጉርሽን ምናልባትም ፕሮሲቲውን አታውቂውም። ፕሮሲቲውን ስለማታውቂው ሁሉን ማቀላቀሽ የምትቀቢው ከሆነ ጥሩ አይደለም። ግን በእንደዚህ በሳምንት አንዴ ልታጠቡ ስትሉ ወይ በ15 ቀን አንዴ ልታጠቡ ስትሉ ዘይቶች ቤት ውስጥ የምንሰራቸውን እነዚህ ዘይቶችን አቀላቅላችሁ ብትቀቡ እነሱ በጣም ተመራጭ ናቸው። በኋላሽ ነይ አንቺ ሰላም ሰላም ነይ እና እሰጥሻለሁ በእንትን ላይ ፀጉር የሚያሳድገውን ቅባት እሰጣችኋለሁ። እንትኑ ፒክቸሩን እልክልሻለሁ። ኢትዮጵያን ሄድቻት ላይ ነኝ እና አናግሪኝ። ይኸውላችሁ የፌስቡክ ስሜ ኢትዮጵያ የፌስቡክ የራሴ አለኝ ፕራይቬት። ይሄ ግን ምን እንደዚህ ሰው የሚያገኘኝ ትልቅ ፔጅ አለኝ። እሱ ፔጄ ፌስቡክ ነኝ ያ እሱ ፔጄ ኢትዮጵያን ሄድቻት ነው የሚለው ኢትዮጵያ የኢትዮጵያውያን የፀጉር መነጋገሪያ መድረክ ማለት ነው እና ኢትዮጵያን ሄድቻት ላይ ነው እና በኋላ ላይ እንገናኛለን እና እንነጋገራለን ማለት ነው። ሳምንት እንዴት ነው? በሳምንት ፀጉር መታጠብ እንዴት ነው? በሳምንት መታጠብ ፀጉር ምንም ችግር የለውም፣ ምንም ችግር የለውም። ግን በሳምንት ፀጉራችሁ መታጠብበት ሰዓት ላይ እንደኔ ማለት ነው እንደኔ
እንደ ትምህርቱም ስትሄዱ የሚመከረው እንደና ኮዋሽ ነው የሚመከረው በኮንዲሽነር ቻማ ታጠብ ሻምፖ አለ ማስነካ ለምን ሻምፖ ጸጉር ስለሚያደርቅ ለምን ሻምፖ ጸጉር ያደርቃ እና ሻምፖ ጸጉር ስለሚያደርቅ የሚመከረው ኮዋሽ ነው ኮዋሽ ብትጠቀሙ ይመከራል በ15 ቀን ግን በሻምፖ መታጠብ አሁን ሙስሊሞች ይሄ ነበር ከዚህ ከበፊትም የነገርኳችሁ ያሽበትን መፍትሄ መፍትሄ ነገር አንዳን ቪዲዮ ሰርቻለሁ የሞላ ሰርቻለሁ ወይ ከዚህ በፊት የከሪቅ ተሰርቻለሁ እነሱ በጣም ምርጥ ናቸው እነዚህ የሽበት ከበሮች ደግሞ ነግራቸዋለሁ ከፈለጋችሁ ሽበትን ከበርም ታረጉበት እንትኖች ማለት ነው ቪክስሽ ሊንክሽን ታይልልን ኮዋሽ ያ ኮዋሽ ማለት በኮንዲሽነር መታጠብ ማለት ነው ጸጉራችንን ሻምፖ ሳናስነካ ከስር ከፈለጋችሁ ኮኮናት ኦይል ተቀብቱና ስር ስሩን ጸጉራችሁን ላይም ደግሞ በኮኮናት በኮንዲሽነር በተመቻችሁ ስፔሻሊ የሚመከረው ትሪሳሚ ኮንዲሽነር ነው በጣም ትሪሳሚ ቆንጆ ነውና በትሪሳሚ አርጋችሁ ለተወሰነ ሰዓት ቀብታችሁ ጸጉራችሁን አቆይታችሁ ጀስት በውሃ ብቻ መታጠብ እሱ በጣም ቆንጆ ነው ጸጉራችንን እንዳይደርቅ ያደርጋዋል ከዛልፎ ደግሞ ምን ያደርጋዋል ጸጉራችንን ንጹህ ያደርግልና እንደዛ ማለት ነው እሱን መጠቀም ማለት ነው ኮዋሽ ሹሩባ ተሰርታችሁ ከሆነ ግን ኮዋሽ አይመከርም ኦኬ ሊዮ ቀሚሱን የኔ የለበስኩትን ቀሚስ ያውሽ ቶብ ነው በቃ ቶብ የሚባለው ያለ እሱ ነው የቤተ ክርስቲያን ቀሚስ ማለት ነው መስቀል አለው እዚህ ጋር ነው ማለት እና እሱ ነው አዎ ማ የፀጉር ማዮናይዝ እኮ ምን መሰላችሁ የፀጉር ማዮናይዝ የፀጉር ፕሮቲን ትሪትመንት ማለት ነውና የፕሮቲን ትሪትመንት ማለት ነው ማዮናይዝ ለዚህ ቆይ ቪዲዮ ልስራለት ለምን አሁን ሰሞኑን ስለ ፀጉር ፕሮቲን ያላቸው ፀጉሮችና ፕሮቲን ሴንሲቲቭ ስለሚባሉ ፀጉሮች ነበር ሳጠና የነበረው ስማር የነበረው ማለት ነውና ቪዲዮ ደሰራላችሁ አስቤያለሁ ፀጉራችን እንዴት ነው ደረቅ ፀጉርም ይሆነው እንዴት ነው አንዳንዴ ደግሞ ፕሮቲን የበዛበት ሲሆን ምን አይነት ችግር ያመጣል ፀጉር ላይ ፕሮቲን ትሪትመንት ምንድናቸው የሚባሉት ምናምን ስለሱ ነው እና ደግሞ ስለ ፀጉር ማሳደጊያ ነገሮች ምናምን ምናምን የተማርኩት ይችል ወር ማለት ነው ቅባቶች ምናምን ያየሁት ማለት ነውና አስገባላችኋለሁ ታይም ማጥቼ ነው አሁን ዛሬ የለኝም ግን ከነገ የለኝም ትምህርት ከነገ ወዲያ ሮብ ሐሙስ አም ቢዚ ነኝ አም ቬሪ ቢዚ እና ግን ነገ አልገባም ዛሬ ነው ጀስት የምገባው ነገ ደግሞ ከልጆቼ ጋር ማሳልፍበት ቀን ነው አልመጣም ግን ዛሬ ግን ከእናንተ ጋር ልወያይበት አላየሁትም ምን አላችሁኝ እና ብሉ ማጂክ የለም ጭቃ ቅባት ከለር አዎ ብሉ ቆንጆ እኮ ነው እኔም ወዳችኋለሁ ኦኬ ሆት ኦይል ትሪትመንት እኔ በራሴ አልሰራሁም በልጆች ግን የባለፈው ቪዲዮዬ የህፃናት የሆት ኦይል ትሪትመንት ሰርቻለሁ እና እዛ ላለ ግን እሰራላችኋለሁ አሁን ስታጠቡ አሳያችኋለሁ ምን አይነት ሆቴል ትሪትመንት እንደምጠቀም ማለት ነው 3 ሳምንት አልፎ ፀጉሬ ግን አልፈታውም አሁን ቆንጆ ነው በጣም ያለው አልቆሸሸም ምንም አላለም አልተበላሸም ምርጥ ነው ያለው ካስተር ኦይል ጠይቄሽ ነበር ካስተር ኦይል ምን አክሽ የሚጠየቅሽ እስኪ ንገሪኝ ኦኬ ሻበተ የፌስቡክ ስሜ አልኳችሁ እኮ ኢትዮጵያን ሄር ቻት ላይ አለሁላችሁ ኢትዮጵያን ሄር ቻት ሚል ትልቅ የፌስቡክ ገጽ አለኝ እዛ ሄዱና ላይክ አርጉትና እዛ ላይ አንዳንድ ነገሮች ቅባቶች ለቀላችኋለሁ አንዳንድ መልእክቶችን ማስተላልፋቸው እዛ ላይ አሉ እንደዚህ ደግሞ ላይቭ ደግሞ አንዳንድ ይገብቼ ደግሞ ሜሴጅ ከገባልኝ ደግሞ መልስላችኋለሁ ብያችኋለሁ ኦኬ ሻበተር ለምን ይጠቅማል ሻበተር ለፀጉር ይጠቅማል ለቆዳ ይጠቅማል ለብዙ ነገር ይጠቅማል ሻበተር ማለት የጾም ቅቤ ማለት ነው የጾም ቅቤ እኔ የጾም ቅቤ ነው የምለው ለምን እንትን ነው ያትክልት ቅቤ ማለት ነውና በጣም ጥቅሙ በጣም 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 ለብዙ ነገር ይጠቅማል ለፀጉር ይፈልጋል እና ለፀጉር ይጠቅማል ለፀጉር እንደ ለፀጉር አሁን ለብዙ አይነት የፀጉር አሁን ማለት ነው ለኛ አይነት ለከር ፀጉሮች ለትልልቅ ካምፓኒዎች ትልልቅ የፀጉር ቅባት አምራች ካምፓኒዎች ሻምፖ አምራች ካምፓኒዎች እንደ ግብአት ይጠቀሙታልና ንጹህ ሻበተ ለታለ እዚህ ያለ ጄሬክሱም ያ የውን አይ ነው ንጹህ ሻበተ ማለት ይሄ ነው ሻበተር ይሄ ነው በጣም ቆንጆ ነው ለቆዳ በጣም ቆንጆ ነው ለፀጉር በጣም ቆንጆ ነው ግን በተለያየ ነገር ነው የሚሰራው እንትኑ ትክክለኛ አይደለም ይሄ ነው እንደ ቅቤ ፍርክሽክሽክሽ ይላል ድርቅ ያለ አይደለም ይሄው እንደምታውቁት ማለት ነው ይሄ ትክክለኛው ሻበተር ለቆዳ በጣም ቆንጆ ነው ስፔሻሊ
እንትን ላለባችሁ ስትሬች ማክ ላለባችሁ ሰዎች እንደዚህ የቆዳ ድርቀት ላለብን ሰዎች ስፔሻሊ ቆዳችን እግሚጨማደር ሰዎች አንከ ኮናት ማታ ኮናት ተቀጣ ቀን ደግሞ እንደዚህ ይሄንን ቺን ቺንዋን ሻለከር በእንጠቀም ቆዳችንን በጣም ነው የሚያሳምርልን አሁን ለምሳሌ እነዚህ አፍሪካ ሀገሮች ካያችኋቸው ከለጅነታቸው ጀምሮ የሚጠቀሙት ይሄንን ነው ልጅ ይያሉ ቆዳቸው አያምርም እነዚህ አፍሪካ ሀገሮች ለምሳሌ ናይጄሪያዎች ጋናዎች ማንኛቸውም የአፍሪካ ሀገሮች ስታቸው ቆዳቸው አያምርም ይሄን ነው በጣም የሚጠቀሙት ለቆዳቸው ንጹህ ማለት ነው ነገሩ እኛ ሀገር እንዴት ነው የኢትዮጵያ የጸጉር ቅቤ ንጹህን አይደለም እንጠቀመው ይሄ ማለት ነው እና በጣም ቆንጆ ነው ለቆዳ ስፔሻሊ ዛና ልጆች ካሏችሁ ንጹህን ካገኛችሁ ቀባችሁ ገላችሁ በጣም ነው እንት የሚለው አመሰግናለሁ በጣም ነው እና ይሄ በጣም ቆንጆ ነው ስፔሻሊ ስትሬች ማርክ ላለባችሁ ሰዎች ቆዳችሁ ድርቀት አሁን ለምሳሌ ይሄ ቤዘር ቆዳችን ያደርቀው ይላል ይሄንን አሁን ሽታው ትንሽ ያስጠላል እንደ አሳያችኋለሁ እሺ እኔ ስለ ቆዳ እንኳን እኔ ሻለተርም ስለምተመኒ አሁን እነዚህ ይሄ ኮኮናት ሻደተር ምናምን እታመንባችኋለሁ ለምን የተፈጥሮ ስለሆነ ቆዳችንን ብትቀቡት ብዬ አድቫይስ እንሰጣው እኔ ለቆዳ የምጠቀመው ይሄንን ነው ለገላይ የምቀባው እቀባለሁ ይሄንን ሎሽኖች ራስ ነው ሎሽን ብዙ አላዘወትርም ሻደተር ነው የምጠቀመው ይሄንን አሁን ይሄ ስንት 10-15 አልጨረስኩም ብላችሁ ነው ይሄንን እዚህ ሀገር ከመጣሁ ከዚህ በላይ ጨርሻለሁ ይሄ ማለት ነውና በጣም ምርጥ ነው ሻበተር እሺ እና በጣም ቆንጆ ነው ሻበተር ካገኛችሁ ንጹህ ሻበተር እንደዚህ ነው እንዳልኳችሁ ፍርክሽክሽ ይላል ይሄው እዩት ይሄንን አሁን ንጹህ ያሉ ነው ሻበተሮች ድርቅ ይላሉ የሆነ ክርችች ማለት እንትን አላችሁ ይሄ ግን ቅዝቅ እስከዛ ቦታ ራስ ብታስቀምጡት ፍርክሽክሽ ነው የሚለው እንደ ኢትዮጵያ ቅቤ ማለት ነውና በጣም ቆንጆ ነው ስፔሻሊ ህጻናት ልጆች ካሏችሁ እንዳልኳችሁ ትጠቀሙት ይሄንን ቆዳቸውን በጣም ነው የሚያንጸባርቅ የሚያደርገውና በጣም ቆንጆ ነው እኔሃ እንደዛ ማለት ፈልጋለሁ እናንተም ቆዳችሁ ጭምድድ የሚያረጋችሁ ካላችሁ ተጠቀሙት ምርጥ ነው ለስትሬች ማርክ አሁን ይሄንን ከቪክስ ጋር አርጋችሁ ያው ከዛ ፊት ነገራችኋለሁ ስትሬች ማርክ ያለባችሁ ሰዎች ያው ቪዲዮ መስራት ፈልጋለሁ ግን ታይም ስላጣሁ ነው ስትሬች ማርክ ያለባችሁ አሁን ይሄንን ሻበተርና ይሄንን ቪክስ ማለት ነው አቀላቅላችሁ ተቀቡት ስትሬች ማርክ አሁን ለምሳሌ ሆዳችሁ ኤሪያ ካለ ወይ እዚህ እግራችን ላይ ወጣብናላ እንትን ማለት ማጥፋት ሙሉ በሙሉ ማጥፋት አያጠፋውም ግን ይወላችሁ ቪክስ አለ አይደለ ላሳያችሁ በቃ እዚሁ ላይ ማለት ቪዲዮ መስራት ፈልግ ነበር አሞላልኝ መስራት እና ላሳያችሁ በዚሁ ያው ሰዓቴ እየሄደ ነው 47 ደቂቃ ሆኖታል ይሁንና ይሄንን ማለት ነው ሻበተሩ እንደዚህ አድርገን እናቀላቅለዋለን ካላችሁ ያው ይሰሩበታል አሁን ቪዲዮ ችግሩ እኔ ራሴ ወክሩ ያሳያችሁ ነው ግን ችግሩ ኮፒራይት የሚባል ነገር በጣም አስቸግሯል በጣም እግዚአብሔር እውነት መናገር ሁሉ እውነት እስክጠላ ድረስ እየሆንኩ ነው እኔ ከልቤ መናገር ራሱ የምሬን እየጠላሁ ነው በቃ ለእናንተ ማሳየት ከልቤ እየጠላሁ ነው ለምን እምሰራው ነገር እንዳለ የተሰራብኝ ስለሆነ ደስተኛ አይደለሁም እኔ አሁን ትክክለኛ ነገር እውነት ሲሆን ነገር ነው የምነግራችሁ ማለት ነው አሁን ይሄንን ሻበተርና ይሄኛውን ይሄ ሻበተርና ቪክስ ማለት ነው ስትሬች ማርክ በጣም ቆንጆ ነው ባይዘው ይተው በጣም ምርጥ ነው ስትሬች ማርኩን አያጠፋው ግን ያፈዘዋል እንደምትመለከቱት ይሆንና ማለት ነው ስትሬች ማርክ ያለበትን ፓርት እንደዚህ አርጋችሁ መቀባት እዩት እይታያችኋል ብዬ አስባለሁ እዩት ይሄንን ነው መቀባው እንደዚህ በጣም ቆንጆ ነው ሁሉ ጊዜ ማሳጅ ማድረግ እዩት ለኔ በጣም ነው እንትን ያረጋልኝ በጣም ነው እንትን የሰጠኝ ጥቅም የሰጠኝ ማለት ነውና እንደዚህ አድርጋችሁ መቀባት ይታያችኋል ብዬ አስባለሁ እንደዚህ አድርጋችሁ መቀባት በእውነት ይሄ እንግዲህ ኦነስት ነው እውነት በጣም ቆንጆ ነው እዚህ ጋር እንደዚህ አድርጋን መቀባት ስትሬች ማርክ ያለበትን እና ይሄንን ብቻውን ሳይሆን ሆዳችሁ ጋር ራሱ አሁን ስትሬች ማርክ ካለባችሁ ከዚህ በፊት ተናግሬያለሁኝና ሆዳችሁ ላይ ራሱ ማለት ነው ስትሬች ማርክ ያለባችሁ ሰዎች ሆዳችሁ ምንም ፓርት ራሱ የምትቀቡት በጣም ቆንጆ ነው ግን ምን በቃ ቪዲዮ ልሰራበት አቅጄ ነበር በቃ ዛሬ ነገርኳችሁ ግን ካያችሁ ተናገሩ እናንተ ሪታይ ሰራችሁ ቪዲዮ ነው በሉ ለምን ይሄ በእንግሊዘኛ ራሱ ማንም ይሰራው የለም ይሄን ቪዲዮ ማለት ነው የምሬን ነው የምላችሁና እኔ የምሰራውን ቪዲዮ ኢትዮጵያን ስንት የራሳችሁ ሞክሩና በምታገኙት ነገር ስሩ እግዚአብሔር ነው የምላችሁና የኔን ሞራል አትስበሩ ለሰውም ማሳየት የምፈልገውን ነገር እንዳስቀራት አድርጉ የምር ነው የምላችሁና ያው እዩት እንደዚህ አድርጋችሁ ይሄን መቀባት ግን ማለት ነው እዚህ ጋር አንድ ምነግራችሁ እውነት አለ ያው እዚህ ጋር ስር እንደዚህ አድርገን ምንም አድርገን ማሳጅ ማድረግ ሁሉ ጊዜ
በደንብ አርጋችሁ ማሳጅ አድርጉት ሰውነታችሁ ማለት ነው። ስፔሻሊ ስትሬች ማርክ ያለበትን ፓርት ይታያችኋል ብዬ አስባለሁ። እንደዚህ አድርጋችሁ እሽት ማድረግ ይሄንን የሆዳችሁን ፓርት ማ ከዛ በኋላ ይሄን ካሻችሁት ካደረጋችሁበት በኋላ ማለት ነው ሰውነታችሁን በፊክስ አርጋችሁ ካላችሁ አንዳንዴ ደግሞ ያ አው ለከነኛ ታዲያ ምን ላደርግ በጣም ተቸግሬያለሁ ኮፒራይት ኮፒ የተደረገብኝ ስራዎች ይሄ ማለት ነው። ትክክል ኦነስ ስለመሆን በእውነት እናንተም በትክክል ፍረዱ። እዚህ ጋር ይሄንንም ታረጋላችሁ አ አንድ ላይ አድርጋችሁ ያ እና እንደዚህ አድርጋችሁ ቀበታችሁት ማለት ነው። ይሄን የግራችሁን ፓርት እንትን ልበሱት እነዚህ ምን ታይት ለብሳላችሁ መሰላችሁ? ቆይ በቃ ቪዲዮ ሰራበታለሁ ግን ኦኬ አልቻኩልም። እሺ ታይት ለብሳላችሁ ማለት ታይት መሰላችሁን ለብሱት። እነዚህ ሲልክ የሆኑ ታይቶች አሉ ሲልክ የሆኑ ታይቶች ነው ለስላሳ ታይቶች አሉና ይሄንን ከቀባችሁት በኋላ እግራችሁን የእግራችሁን ኤሪያ ለስላሳ ታይቶች ታረጉበትና ሸፍናችሁት ከዛ በኋላ ማደር አትታጠቡት። በጠዋቱ ላይም ራሱ እንዳትታጠቡት ይሄኛው ማለት ነው። ዝም ብላችሁ ማታ ላይ እንደጋሙበት ደግማችሁ ቀቡት ማለት ነው። ከዛ በኋላ በሶስት ቀኑ ታጠቡት በየሶስት ቀኑ ታጠቡት። እንደዛ ስታረጉበት ለውጥ የምታዩበትም በየሶስት ቀኑ ወይ በአራት ቀኑ ታጠቡት ሙሉ ማለት ነው። ግዛ ትታጠቡት ማታ ማታ ሁሉ ቀን እንደጋሙበት። ይሄንን ሰፍታችሁ ብታስቀምጡት ራሱ ምንም አትጎዱበትም። ግን እዚህ ጋር ምን ማለት ትፈልጋለሁ መሰላችሁ? ስፔሻሊ ይሄ ሆዳችሁ ኤሪያ ስትሬች ማርክ ያለባችሁ ሰዎች ሰርቼ ላሳያችሁ እችላለሁ፣ ሰራላችኋለሁ። ይሄን ነገር ቪዲዮ መስራት እፈልጋለሁ። ለምንድን እሰራለሁ ቪዲዮ ችግር የለውም፣ ግን ሼር አድርጉት ይሄን ቪዲዮ ሌሎች ሌላም ሰዎች እንዲያዩት ማለት ነው። የሆዳችሁ ኤሪያ ላይ ይሄን በመጠቀሙ በሳፍ ላይ አንደኛ ነገር ቪክስ ምን አይነት ጥቅም አለው መሰላችሁ? ቦርጭ ያጠፋል ቪክስ ማለት ነው። ሆድ ላይ ያለ ስትሬች ማርክን ማጥፋት አያጠፋውም፣ ግን እንዲቀንስ ያደርጋል፣ ያደረዛል። እኔ ሆድ ስንት ጊዜ ተጠቅሜያለሁ፣ ስንት ያው አመት ሊሞላኝ ነው ማለት ነው። እና አንድ ላይ አድርገን ይሄኛውን ከተቀባነው በኋላ ሆዳችን ጋር ስራ መስራት፣ ቤት ውስጥ መንቀሳቀስ ማለት ነው። ትንቀሳቀሳላችሁ። በምን ትሸፍኑታላችሁ? አለ ረጅም ትልቅ ላስቲክ አለ። ቆይ ኔክስት ታይም ስገባ ታያችኋለሁ፣ ገበያ ላይ ራሱ ካገኛችሁት ማለት ነው። ሙሉ ማለት ነው፣ ከዚህ ጀምሮ ከጡታችን ጀምሮ እስከታች እስከዚህ እስከ ዳሌያችን ድረስ የሚሸፍን ላስቲክ አለ። ኦንላይን ነው እሱ የሚሸጠው። እና እሱን ገዝታችሁ በእሱ ከቨር ማድረግ ከዛ ቤት ውስጥ አሁን ስራ በምትሰሩበት ሰዓት ላይ በምትንቀሳቀሱበት ሰዓት ላይ ቤት ውስጥ እንዳላችሁ ተጠቀሙት። ስራ ቦታ የምትሄዱም ከሆነ ያ ከቨሩ ሙሉ ነው የሚከቨር የሚያደርገው ማለት ነው። ከዛ በኋላ በጣም ውሃ መጠጣት አለባችሁ። በጣም ከምነግራችሁ ነገር ለቦርጭ በምትጠቀሙበት ሰዓት ላይ እንትን ያደርጋል። በጣም ነው ስዌት የሚያደርጋችሁ፣ በጣም ነው የሚያልባችሁ፣ ላብ በጣም ያልባል። እና በዛን ሰዓት ላይ እንትን ያደርጋችኋል፣ ዲሃይድሬት ነው የሚያደርጋችሁ። ለምን እኔ ዲሃይድሬት አድርጎኝ ነበር። በጣም ውሃ በጣም አልጠጣም ነበር። እና እሱን ለካስ ባይዘው ሐኪም ቤት ሄጄ ነበረ በዚህ ሪዝም ማለት ነው። ለሆዴ በምጠቀመው ሰዓት ላይ ሆዴ ኤሪ ያለውን ስትሬች ማርክ በምጠቀመው ሰዓት ላይ እንትኑኝ የነበረ ምን ነበር የሚባለው እንደ ማይግሪን ድረስ ይዞን ነበር፣ ውሃ ካለመጠጣት ማለት ነው። ሰውነቴ በጣም በላብ መልክ ውሃ ያወጣል፣ ግን ውሃ አልተካም ለሰውነቴ ማለት ነው። እና ዲሃይድሬት በምንሆንበት ሰዓት ላይ ውሃ በማንጠጣበት ሰዓት ላይ ሰውነታችን ውሃ በማንሰጠው ሰዓት ላይ ጭንቅላታችንን ያመናል። እና ጭንቅላታችን ራስ ምታት እንደዚህ ከፍሎ ነበር የሚያመኝ ማለት ነው። ከፍሎ ያመኛል። በዚህ ሰዓት በዚህ ሳይድ ነበር እንጂ የሚያመኝ በዚህ ሰዓት ከፍሎ በጣም ኃይለኛ ራስ ምታት ይዘኛል። ለምንድን ነው ኃይለኛ ራስ ምታት የያዘኝ? ለምን መሰላችሁ? ውሃ ስለማልጠጣ እና ዶክተሩ በሚነግረኝ ሰዓት ላይ የውሃ ካለመጠጣት የመጣ ነው። ምንድን ነው የምትነግሩ ስለው እኔ ዳይቴ እንደዚህ ጠቀማለሁ አትክልቶች እመገባለሁ፣ ግን ውሃ ያላቸው አትክልቶች አልመገብም። ላይክ እንደ ፓፓያ ይሄም ነበር የሚባለው ፓፓያ፣ እነዚህ ሀብሀብ ምናምን አልመገብም። ጀስት ሙዝ፣ ብርቱካን፣ እነዚህ ወይ ምናምን ነው የምመገበው። ዳይቴ እኔ የሁሉም ዳይቴ እሱ ነው። አፕል ምናምን ነው የምመገበው። እነሱ ውሃ የላቸውም። ሳላድ ራሱ እኔ ብዙም አይደለሁም። ቲማቲም እና ጀስት ቲማቲም ቃሪያ ምናምን ከትፌ ነው እኔ ዳይቴ ውስጥ ያለው ማለት ነው። በራይዝ ምበላው በሩዝ ምበላው ለሰውነቴ መቀነስ እያልኩኝ ሆዴንም ኤሪያውን የሚቀንስልና። በእርግጥ ነው እኔ ሆዴ ቦርጭ የለኝም። አፕል ቬኔገር በጣም እጠጣለሁ። እሱም ዳይቴ አለ። በዛ ላይ ደግሞ ይህንን ደግሞ ለሆዴ ለስትሬች ማርኩን ብዬ ጀመርኩት ማለት ነው።
ምን አደረገ እንዲሃይድሬት አደረገ በጣም በቃ ሰውነቴ ላይ ውሃ ጠፋ ማለት ነው ከዛ ባይገርሞቹ በግሉኮስ ነው የሆነ ትላንም አብርሽ ደውልልኝ አክም ቤት ነበርኩኝ አብርሽ የቄራው ጋተላው ለነበር እና አክም ቤት ነው ደውልልኝ ምን ሆነሽ ምናምን ሲለኝ እንደዚህ ውሃ ካለመጠጣት ችግር ተፈጥሮብኝ ምናምን አልኩት ከዚህ ይሄን በዚህ ምክንያት የመጣብኝ ማለት ነውና በጣም ቪክስ በመጠቀም በሳለ ለሰውነታችሁ ስፔሻሊ ቦርጫችሁ ለማጥፋት በመጠቀም በሳለ ቦርጭ ያጠፋል አዎ ቦርጭ ይቀንሳል በጣም ሰውነት ስፖይት ያደርጋል ያልበላል በጣም ነው የሚያልበልና የተሚተን እሱን በሆዳችን በፌስታሉን ሸፍነና እንደዚህ ደግሞ ከውስጥ የሚለበሱ ባለፈ ያሳዩዋችሁ የቦርጭ ሚያጆች አርገን በጣም እንቅስቃሴ ካደረግን ስራ ከሰራን ወካ ደረግን አፕል ቪኒገር ገጠጣን ምናምን አንዳንድ ነገሮች ደግሞ አሉ ላይክ እንደ ካስተር ከተጠቀምን ቶይሌት ያስኬደናል በጣም እና እነሱን ካደረግን ስሊሚንግ ቲዎች ምናምን ተጠቀም ከሆነ በጣም ዲሃይድሬት ያደርጋል እና ውሃ መጠጣት አለባችሁ ይሄን በመጠቀም በሳል ላይ ቀላል አይመስላችሁ ቀላል አይደለም እሺ እና ተጠቀሙ ግን በጣም ውሃ ጠጡ የሚመክራችሁ በኋላ ደግሞ ሪታ ብላን እንደዚህ ሆነ እንዳትሉ ይሄ ከኔ ሐላፊነት ውጪ ነው ነግራችኋለሁ ቪክስ ተጠቀሙ ቪክስ በጣም ቆንጆ ነው ሰውነትን ያከሳል ምናምን ቦርጭ ያከሳል ግን ውሃ በጣም መጠጣት አለባችሁ እንደኔ ነው የምትሆኑት ነግራችኋለሁ እኔ ሙቼ ነበር እግዚአብሔርን ፌንት ነው የሰራሁት ከዛ በኋላ በዚህ እንደዚህ ይዞ በጣም ራስ ምታት ማለቅ ራስ ምታት በእንትኔ በግሉኮስ በዚህ በእንግሊዝ ሀገር ግሉኮስ ነው የተረፈኩት እግዚአብሔር ነው የሚላችሁና እንደዛ ነው ውሃ በጣም መጠጣት አለባችሁ ስፔሻሊ ቪክስ በመጠቀሙበት ጊዜ ቪክስ በመጠቀሙበት ጊዜ እንዳትረሱ በኋላ ደግሞ እኔ ሄዳችሁ ለፌስቡክ ምናምን እንዳከሱኝ ነግራችኋለሁና ውሃ ጠጡ ይሄን ማለት ፈልጋለሁ ብዙ አላውራባችሁ በጣም ብዙ አወራሁባችሁ ይመስለኛል እና ለዛሬ ለስትሬች ማርክም ተሆናችሁ ነግራችኋለሁ ይሄ እንኳን ከሌላችሁ ሺያ በተር እንኳን ከሌላችሁ በኮኮናትም ተጠቀሙት በኮኮናት ወይ ደግሞ አንድ አለ ሺያ በተር የሚል ኮኮናት በተር የሚል አለ በኮኮናት በተር ይሄ ቡኒ ማለት ነው ወርቃማ ከለሩ ይላል ሁሌ ፊታችን ማታ ተቀብተ ነው ብንተኛ ምናምን ቆንጆ በእሱ ራሱ መጠቀም ትችላላችሁ በእሱ ማርጋችሁ መጠቀም ትችላላችሁ ቪክስም ማለት ነው ሰውነታችሁ ላይ ስፔሻሊ ስትሬች ማርክ ያለባችሁ ልጆች ለውጥ ታዩበታላችሁ ግን ስትጠቀሙት ኤቭሪዌር በምትጠቀሙበት ሰዓት ላይ እንዳልኳችሁ እግራችሁ ላይ ፌስታል ተጠቅሙበት አላላችሁ ለእኔ ፌስታል አልጠቀለልኩበትም ግን ሲልከን ታይቶች ለብሳለሁ እነዚህ ሽርትት የሚሉ ታይቶች የሉ እነሱን ከታች ለብስና ከላይ ፓንት ደርብበታለሁ ለምን ከላይ ምን እንዳይሸራተት ማለት ነው ከዛ በኋላ ፓንቱ ይዘዋል ማለት ነው ከላይ ሱሪ ለብስበታለሁ ስዌት ያደርገኛል ያለበኛል ማለት ነው በዛ ላይ ደግሞ ይሄ እንትኑንም እንዳይሄድ ያደርገዋል የቪክሱንና የአሁን የተጠቀምኩትም ማለት ነው ሺያ በተሩ እንዳይሄድ ያደርገዋል ከዛ ግን ስትሬች ማርኬን አስተካከለልኝ ደህና አደረገልኝ እግሬን መለስ አላላችኋለሁ እና ከዛ በኋላ ራሱ ስትሬች ማርኩን ሙሉ በሙሉ ሸፍነው ስትሬች ማርኩን ሸፍኑ ክሬሞች እነዚህ የሜካፕ ከቨሮችን እነሱን ተጠቅሜ ምንም እግሬ ስትሬች ማርክ ያለው አይመስልም እንደዛ አዲስ አበባ ስመጣ ደግሞ በደንብ ተበኛላችሁ እንደዛ ማለት እፈልጋለሁኝ እና በቃ ይህን ማለት እፈልጋለሁ እና ልጨርስ አንድ ሰዓት ሊሞላኝ ነው ሰው ደግሞ እንዳይሰለች ረጅም ሲሆንበት ያ ትችላላችሁ ብቻውን ቪክስ መቀባት አልችልም ለቦርጭ አው ግን ብቻውን የምትጠቀሙ ከሆነ ቪክስን በቀን አትጠቀሙት በጣም ዲሃይድሬት ያደርጋችኋል በኔ ይሆንባችሁ እዩትና ከዛ በኋላ እንት እንዳትል በጣም ዲሃይድሬት ያደርጋል በጣም ሰውነታችን ላይ ያለውን ውሃ መጠን ነው የሚያወጣው በጣም ነው የሚያልበን እና በጣም የሚያልበን ሰዓት ደግሞ እንዳልኳችሁ ድርቀት ይዘናል እና ዴሊ አትጠቀሙት ብቻውን ተጠቀሙ ከሆነ ግን ብቻውን አትጠቀሙት እኔ ብቻውን ተጠቀሙት ምላችሁ በቃ ብርድ ሲያማችሁ ምናምን ጀርባችን ስትቀቡት ጧል ተጠቀሙት ከሆነ ግን ከዚህ በተረፈ ከኮኮናት ጋር ተቀቡት ቆንጆ ነው ከኮኮናት ጋር ቆንጆ ነው አሁን ከዚህ ኮኮናት ጋር ቆንጆ ነው ኮኮናትን መከራ ታቃላችሁ ለእንትም ማለት ነው ለስትሬች ማርክ ኮኮናት በጣም ይመከራል ካስተር በጣም ይመከራል ካስተር ኦይል ማለት ነው በጣም ከካስተር ኦይል ጋር አሷን ብትጠቀሙት ቪክስን ትችላላችሁ ባይ ዘ ወይ ለዚህም ያበቀለው ማለት ነው ከካስተር ኦይል ባይ ዘ ወይ ለስትሬች ማርክ ይመከራል ታቃላችሁ ይሄን እና ከካስተር ኦይል ጋር አሷን ለግንባራችን እንደምንቀባው ካስተር ኦይል እናደርጋለን ይሄንን ግን ካላችሁ ከሺያ በተር ጋር ስፔሻሊ በጣም ኢፌክቲቭ ነው ከዚህ ጋር ማለት ነው ለኔ ኢፌክቲቭ ሆኖልኛል ለኔ ኢፌክቲቭ ሆነልኝ ለናንተ ኢፌክቲቭ አሁንላችሁም ይሆንላችኋል እኔ አላቅም ሊሆንላችሁ ይችላል ለኔ ግን በጣም እኔ በጣም የሚያስጠላ ባድ የተባለ ስትሬች ማርክ የነበረብኝ በጣም ለመክፈት ሰውነቴን ባዚጄ እንዴት ነው ስቲም ስገባ ማለት ነው ሰውነቴን ለማሳየት የሚያሳፍር ስትሬች ማርክ የነበረብኝ የሚያውቀው ያውቃል አበሻ ከኔ ጋር የምኖሩ ሰዎች ያውቁታል
እና በጣም የሚያሳፍር ስቴጅ ማርክ ነበርብኝ አሁን ግን ለምታውቁ ቆዳዬ በጣም ነው የሚያምረው በጣም ቆንጆ ነው ያደረገልኝ ቆዳዬ ሰላም ብን ያስተካከለልኝ እግዚአብሔር እና እንደዛ ማለት ፈልጋለሁ እዚህ ጋር ደግሞ ሪታ እንደዚህ ብላ እንዳትሉ አደረራችሁ ነገራችኋለሁ እኔ አልምልም እንግዲህ ሰላም ነው ወይ ምን አላችሁኝ አላየሁትም አንድ ሰዓት ሊሞላኝ ነው በቃ ልውጣ በኋላ ደግሞ እንገናኛለን ፌስቡክ ላይ ደግሞ እንገናኛለን እሺ እሺ አመሰግናለሁ በጣም አራቃለሁ አትልኝም አናን ሰው ብቻ ደስ ይለኛል እንጂ እርድ አይደለም አው ግን ምን አለ መሰላችሁ አንዳንዴ ስትሬች ማርክንም ወደን እኮ አይደለም እናመጣው እኔ እንደው ማህበረሰቡ አይቀበለውም እንጂ ስትሬች ማርክ እኮ እንደው ውበትም እኮ መጠቀም እኮ እንችላለን ለምንድን ለማጥፋት እንዴት መሰላችሁ ሁሉ ጊዜ ንጽህት ያለ ነገር ማይክ ስለምንፈልግ ነው እንጂ እኮ መቀበልን ብንችል ስትሬች ማርክን አሁን እንዴት ነው ስትሬች ማርክን መቀበል ብንችልም እኮ ስትሬች ማርክ እኮ ፈልገን ያመጣነው ነገር አይደለም አሁን እናት ስትወልድ ነው ሆዷ ላይ ስትሬች ማርክ የሚወጣባት አይደል እንዴ ወይም ደግሞ ወፍረን ስንከሳ ነው ስፔሻሊ እናት የሆነን ሰዎች ስትሬች ማርካችንን የሆነ ብዙ ባናፍርበት በእውነት ነው የምላችሁ እኔ አሁን ማህበረሰቡ ነው የማይቀበለው ከማህበረሰቡ ነው ችግሩ ብዬ የማስበው እንጂ አንዳንዴ እላለሁ እንግዲህ ስትሬች ማርክ አለብኝ ለምንድን ነው አጭር ቀሚስ የማለብሰው ዋይ እላለሁ አንዳንዴ እላለሁ ግን ማህበረሰብ የሚባል ነገር ሶሳይቲ የሚባል ነገር አለ ደግሞ ችግሩ እሱ ነው እንጂ ምንም ስትሬች ማርክ ኖረብን ቦርጭ አለብኝ ፈልገን አይመጣም አይደለም ያ የእናትነት ጸጋ ነው ቦርጭ ሲወጣብን ስትሬች ማርክ ሲወጣብን አንዳንዴ ማህበረሰቡን ቢቀበለው በእውነት እሺ ምንድነው የመለሽ የጠየቅሽኝ አልማዝ ጠይቂኝና አልመልስልሽ እና አንዳንዴ ብንቀበለው እውነት ማህበረሰቡ ቢቀበለው ባሎቻችን ምናምን እንደዚህ ለሚናገሩን እኔ እግዚአብሔር ይመስገን ባሌ መጥፎ አይናገረኝም በስትሬች ማርክ ስላለብኝ ምናምን የምሬ ነው የምላችሁ ጉራ ምናምን እንዳታረጉብኝ እግዚአብሔር ይመስገን ባሌ ምንም ብሎ አያውቅም ስትሬች ማርክ ስላለብኝ ሰውነቴ ላይ ሆዴ ቦርጬ ስለወጣ ለምን ግን እሱ ካገባኝ በኋላ እንደወጣ እነግረዋለሁ እንግዲህ በግልጽ ቢናገረኝ መልስለት መሰለም ያቅ ማለት ነው አይናገረኝ ሁሉ ምናምን አይደብረውም አይደለም ግን ቢናገረኝ እኔ መልስ አለኝ እና እናቶች ሆናችሁ እንደዚህ ለሚናገራችሁ መልስ ስጡ በቃ ያ የእናትነት ጸጋይ ነው አለቀ እንደሱ ለምን መልስ የምሬን ነው ብላችሁ አናንዴ ሳስበው እኔ ለምንድን ነው የምጨናነቀው እላለሁ እንዴ ለምን ስትሬች ማርክ ለማጥፋት ምናምን ምን አጨናነቀኝ እንዴ ቦጬ ለማጥፋት ምን አጨናነቀኝ እንዴ ምን የዚህን ያህል እላለሁ ግን አንዳንዴ ደግሞ ሳስበው ደግሞ ሶሳይቲ የሚባል ነገር አለ ለካስ ወጥ ስንወጣ ደግሞ እኛ እዛ አይሆንም ብለን ቤት ውስጥ ያፈነውን ድምፅ ውጭ ስንወጣ ደግሞ እንትን የሚለዋለ ግን ማህበረሰቡ መቀበል ቢችል አሪፍ ነበር በእውነት ግን እኔ ብቻዬን መቀየር አልችልም ሁላችንም ተባብረን መቀየር የምንችለው ነገር ቢሆን ሴትነት አያሳፍርም እናት ከሆንም በኋላ ስትሬች ማርክ ያለ ነው ውበታችን ነው ግን ከደበዘዘልን በኋላ ምንም ችግር የለውም ባሎች ደግሞ ብትቀበሉልን በጣም ደስ ይለናል እኛ በቃ ተቀበሉት ይሄን መቀበል ደግሞ ምንም ማለት አይደለም በቃ ሰላም ነው ወይ ሁላችሁም ሰላም ናችሁ እኔ ደህና ነኝ በቃ አሁን ሉጣና አንድ ሰዓት ሊሞላ ነው እቺን ቪዲዮ ሼር አድርጓት በጣም ቆንጆ ቪዲዮ ናት በጣም ስንት ጊዜ አቆያትን ቪዲዮን እየሰራው ስንት ጊዜ የቢክስን አሳያችኋለሁ ብዬ አቆይቼ ያልኩትን ቪዲዮ ነው የሰራውላችሁና እንደዛ ማለት ፈልጋለሁ በጣም አመሰግናለሁ በጣም ቴንክ ዩ ሁላችሁንም እወዳችኋለሁ እግዚአብሔር ይስጥልኝ መልካም የግሸን በዓል ቀን ይሁንላችሁ እንደዛ አላችኋለሁ አመሰግናለሁ በጣም የአልማዝ አልጠየቅሽኝም እባክሽ አታምልጭልኝ እሺ እሺ ጠይቂኝና ሉጣ በቃ ያንቺን ብቻ ልመልሽልኝ አልማዝ ምንድን ነው ያልሽኝና ልመልስልሽና ሉጣ በሚቀጥለው ደግሞ ስገባ ደግሞ ስለሌላ ነገር እናወራለን አርዕስቱን አልስጣችሁ በጣም የምትፈልጉት አርዕስት ነው በጣም እንዳብራራላችሁ በውስጥ መስመር እየጠየቃችሁኝ ነው እና በሚቀጥለው ሳምንት ስመጣ ስለዛ ተዘጋጅተን ተጠባብቀን እመልስላችኋለሁ እናንተም ያላችሁን አይዲያ ትሰጡኛላችሁ አስረዳችኋለሁ እኔ ጋር ድብቅብቅ ነገር የለም የምጠይቁኝን ጥያቄ እመልስላችኋለሁ አለው ቪክስ በምትጠቀሙበት ሰዓት ላይ ሙከይፉን አጥፉት ከተቀባችሁ በኋላ ደግሞ በደንብ ሽፍንፍን በሉ ንፋስ እንዳያገኛችሁ ማለት ነው እና ብርድ እንዳይስብባችሁ አዎ ብርድ እንዳይስብባችሁ መጠንቀቅ አለባችሁ ቪክስ ብርድ ይስባል እና ቪክስ ተቀብታችሁ እኔ አሁን ቤት ውስጥ ምንም ችግር የለውም ሂተር ማለኮስኩም ግን ሙቀት ውለና ነው እኛ ጋር አሁን ቅዝቃዜ እየመጣ ነው ግን ቤት አይቀዘቅዝም
እንጂ ቪክስ ቅስቃዜ ይስባል። አልማስ ለጸጉሬ ነበር ይጠይቅሻል ፈቀላል ነይ ኢትዮጵያን ሄር ቻት ላይ ነይና ኢትዮጵያን ሄር ቻት ላይ ነይና በሜሴጅ ላክልኝ አልማዝ በሚለው በራስሽ አልማዝ ነኝ ብለሽ ጠይቂኝና በጣም ብዙ ሜሴጆች ነው ያሉብኝና በቃ ኢትዮጵያን ሄር ቻት ላይ ነውና በኋላ እናወራ በቃ በኋላ ቁጭ ብዬ እጠብቃቸዋለሁ ቡና እየጠጣ ምናምን እናወራለን የጀርባ ህመም መድኃኒት ምንድን ነው ሐኪም ቤት ሂጂ ሐኪም ቤት ሂጂና ታይም እኔ ዶክተር አይደለሁም እኔ ስለ ጸጉር አቃለሁኝ እንጂ ስለ ቆዳ ምናምን ስለ እንደዚህ አሁን ተጠቅማለሁ ኪንታሮት ማጥፊያ ምናምን ትሉኛላችሁ እሱን ህክምና ሄዳችሁ ታውት እኔ ስለ ጸጉር ማቃት እነግራችኋለሁ ከኤክስፒሪያንሴ ቆዳ ላይ ያለ ነገር አጠፋልኝ ምናምን እነግራችኋለሁ እንጂ እንደዚህ አይነት ነገር ላይ የጀርባ ህመም ምናምን እንደሱ አላቅም ግን ሂሩና የሚያውቁ ልጆች ካሉ ዩቲዩብ ላይ የሚሰሩ ልጆች አሉ ጠይቋቸው እና እነሱ ይነግሯቸዋል አና ደርሽ ይመለሽልኝ አራ በገብሪያት እና ደጂ በቃ እኔ አሁን ረጅም ሰዓት ቆየው በቃ ልጥ አመሰግናለሁ በጣም በቃ ሽናኑ በኋላ ኢትዮጵያ ላይ ቻት ላይ ነውና እናወራለን በቃ በእንትን ጠየቁኝ ጸጉር የሚያሳድጉ አና ነገሮች የምትፈልጉ ሰዎች እኑና በሜሴጅ ጠይቁኝ በሜሴጅ መልስላችኋለሁ አውድላችኋለሁ በደንብ ለወቅና 6 7 ዘይቶችን ለወቅና የተዘጋጁ ዘይቶች ማለት ነው ስቲሙሌት የሆኑ ጸጉራችሁን ተቀብታችሁት ስታቆሙት ምንም ችግር ማያመጡ እነሱን እነግራችኋለሁ እስካሁን ድረስ አራት ተመርያለሁ ያራቱን ሙሉ ኢንግሪዲየንታቸውን አውቃለሁኝ ለማብራራትም ቀላል ነው ለኔ ማለት ነው ግን አሁን ደግሞ የተሰናሉ ያላወቋቸው እነሱ ደግሞ በደንብ ከተማርኩ በኋላ ደግሞ አስረዳችኋለሁ ጸጉርን ቁመት የሚጨምሩ ማለት ነው እና አው እናወራለን በቃ ማያ እናወራለን በቃ ችግር የለውም እናወራለን ስለሱ ኔክስት ታይም ስገባ ኔክስት ዊክ እግዚአብሔር የዛ ሰው ይበለልላችሁንም እና ኔክስት ዊክ ላይቭ በሚገባበት ሰዓት ላይ እናወራለን እስኪ ስለ እንደሱ አይነት አርስቶች ደግሞ ሬም ያለኝን ኤክስፒሪያንስ ነግራችኋለሁ እናንተ ደግሞ መቼም እኔ ከእናንተ በልጬ አይደለም እናንተ በጣም ብዙ እውቀት አላችሁ በጣም ብዙ ነገር አለ ከእናንተ መማር የምፈልገው ነገር እና ታስተምሩኛላችሁ እኔም ደግሞ እማቃፈን ነገር ደግሞ አምጥቼ ደግሞ ብትናረግላችኋለሁ ማለት ነውና ወንዳችኋለሁ በጣም ሁላችሁ እግዚአብሔር ይስጥልኝ አመሰግናለሁ ስለተከታተላችሁ ተጠቀሚው ከዘይት ዘይቱን ጋር እንጠቀመው ቪክስ መጠቀም ትቻለሽ ሞክሩትና ቴንክ ዩ በጣም አመሰግናለሁ በጣም አመሰግናለሁ በጣም ቴንክ ዩ እናወራለን እሺ ስለ ታብሌት እናወራለን ችግር የለውም አው እንገባበት ሰዓት ያው በኢትዮጵያ ሰዓት አቆጣጠር 2 ሰዓት ወይም ደግሞ በዚህ በእንግሊዝ ሀገር ደግሞ 5 o'clock or 6 o'clock ልጆቼን ትምህርት አስጠንቼ ምናምን የእነሱን ካስጠናው ከጨረስኩ በኋላ እነሱን አስጠንቼ ወደ ላይቭ ቪዲዮ ይገባለሁ እዛ ላይ እንገናኛለን እንወያያለን አንዳንድ ነገሮች ላይቭ ገብታችሁ እናንተ አንዳንድ የምጠይቁን ጥያቄዎች ካሉ አስተያየት መስጠት የምትፈልጉት ካለ ስለፈለጋችሁት ነገር እሰጣችኋለሁ ዩቲዩብ ላይ የሚሰሩ ልጆች ደግሞ ባለፈው ገብታችሁ የነበራችሁት ልጆች ዛሬ ብትመጡ ደስ ይለኛል ግንና ዩቲዩባችሁን አስተዋውቁ እንደተለመደው የባለፈው ሳምንት አንዳንድ ነገሮች ላይ ስለተናገርኩኝ ከኔ ጋር ያሉት ልጆች ፌስቡክ ላይ ያሉት ልጆች የኔ ብቻ አይደለም የፌስቡክ ገጹና ለከኔ በጣም እውነት ነው እና እነሱ አንዳንድ ነገር ስለተገኘበት ዲሌት አድርጎብኛል ቪዲዮ እና የራሴን የግል ጣቢያ አስከፍት ድረስ የፌስቡክ ጣቢያ አስከፍት ድረስ ያው ተለማመጭ የመኖር ግድ ነውና ተለማመጭ ይኖራለሁ በጣም ስለምወደው እሱን የፌስቡክ ገጤን በጣም ነው የምወደው ለምን መነሻዬ መድረሻዬ ስለሆነ ማለት ነው ለምን ያፈራኝን ያሳደገኝን መካድ የለብኝም መነሻዬ እንዴት ነው ምን በሚባለው መነሻዬ መሰረቴ መርሳት የለብኝምና እሱን ቻት ስለምወደው ብቻ አለቀውም እሱን የኢትዮጵያን የቻት ማለት ነውና እዛ ላይ እንገናኛለን ማለት ነው ወዳጃቸዋለሁ በኋላ ስትመጡ ግን ስለ ፖለቲካ ምንም እንዳታወሩ ወዳጃቸዋለሁ በቃ ስለ ስትመጡ ስለ ጸጉር ብቻ አውሩ አደራችሁ ስለ ፖለቲካ ካወራችሁ እሱም ፌስቡክ ታባሩኛላችሁ ከአድሚትነት ነው የሚያባሩኝ እና እባካችሁ ስለ ፖለቲካ እንዳታወሩ ስለ ቪክስ ስለ ጸጉር ቅባት ምናምን ብቻ እናውራ በኋላ ኑና ማለት ነው እና ስለ ኢትዮጵያዊነት መልካም ነገር ምናምን እናውራበት እና ኑ በቃ ወዳጃቸዋለሁ ሁላችሁንም በጣም ቴንክ ዩ በቃ ሰላም ሁሉልኝ በቃ እመጣለሁ ሊክ ስፒክ እንገናኛለን በጣም ቴንክ ዩ ፎር ኤቭሪቲንግ ጋይስ ባይ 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 ወዳጃቸዋለሁ ሁላችሁንም ቴንክ ዩ